maqaa gooftaa keenya maqaa Yesuus Kiristoosiin nagaan isin gaafadhaa. Nagaan gooftaa Yesuus Kiristoosiin ifa ta'u. በጌታ በኢየሱስ ስም ሰላም ይላችኋለሁ። የጌታ ሰላም ከሁላችሁ ጋር ይሁን። ጌታ መልካም ነው። እግዚአብሔር ይባርካችሁ። እንደ እግዚአብሔር ያለ ደግሞ ማንም የለም ለእኔና ለእናንተ። ከነቀው ዋቀዮ ሲኒ ኢትዮጵያና ቲቪ ከምን እንደ እንጅሮች ከናፍ ዋቀዮ ጋር ይዳ ውያራ ሰገሌ ዋቀዮ ወሊ ወጅኒኒ ርማና እግዚአብሔር ቃል አብረን ሼር እናደርጋለን። እግዚአብሔር መልካም ነው። እንደ እግዚአብሔር አለ በላይ በሰማይ በታች በምድር እንደ እግዚአብሔር አለ ማንም የለም። እግዚአብሔር ከሁሉ በላይ ነው። ዋቀዮ ዋቀረ ዋቃ ግረራትስ ዋቃ ገጀላትስ ከነከ ዋቀዮ ታ ራቴ እንጅሮቾ ከናፍ ዋቀዮ ገኛ ዋቀሎ ላዳ እትደበረቴሞ ጎታ ጀባዳ ከናፍ የእግዚአብሔር ቃል ዛሬ የምናየው ዮሐንስ ወንጌል ምዕራፍ 2 አንድ እስከ 5 አነባዋለሁ። መጀመሪያ ማለት ነው ግን እስከ 11 እናየዋለን። ወንጌለ ዮሐንስ በቆና ለማ ተቆመ ሸኒቲ ጀልቀበቲ ንንድብሳ አንገቁርቶ ኮትገሩ እንላለችውዳ ዋቀዮ ገለን ጉዳና ተው ወር ገልተኒ በገነጋንተኒ የገባችሁ እግዚአብሔር አስተባርጋችሁን ጋር በሰላም መጣችሁ። ብቻ አንድ ብቻ ከሰራ መቃ ጉፍታ ኢየሱስ ክርስቶስ እዲ ጭዳ ቀናቲ ተኤ ጀረመታ ድርንሳ ውያ ሰደፋት ኩታ ቢየ ገሊላ መንደራ ቀናቲ ጭዳ ተቆጥሬ ሀትሳ ኢየሱስ አቺ ቱራን ኢየሱስ በርቶኒሳ ጭድቻቲ ዋመመኒ ቱራን ዳዲን ወይኒ ድራ ኩምናኒ ሀትሳ ዳዲን ወይኒ ኢንቀም ጀቴ የስቲ ህንቴ የስሞ ሀዶ ማሊ ፎጂኮ ኬሳ ልጠሬ ዋጎቹ ፊሮን ኮ አመሌ እንገኘ ጀዴ ዴብስ ሀቲሳ የሙስ ወረ አጂ እርገመኒ ዋንመ እኒ እስንቲ ህሙ ወዳ የቴ ሀቲሳ የሙስ ወረ አጂ እርገመኒ ዋንመ እኒ እስንቲሙ ወዳ ሰርግ ነበረ በቀና ገሊላ ሰርግ ነበረ። እዛ ቦታ የኢየሱስም እናት ኢየሱስን አዋሪያትም እዛ ሰርጉ ላይ ታድሞ ነበረ። ማለትም እንደ ማንኛው ሰው ተጠርቶ ነበር። እነዚህ ሰዎች ማለት ነው ተገኝተዋል ማለት ነው። በሰርጉ ላይ ሰርግ ነበረ እዛ ቦታ ማለት ነው። ስለዚህ በመሀሉ የወይን ጠጅ አለቀ። ተመልከቱ እንግዲህ ሰርግ ነው የነበረ ወይን ጠጅ ደግሞ አለቀ። ዋምቸቱ ቱሬ ገሩ ዳዲን ወይኒ ዳ እዶ ከነት የሮን ኡመገራ ዋቀየ ዱቢ ከነከነት ድበት ምን ወሊን ከረና እግዚአብሔር ይሄንን ቃል እንድናገረን አብረን ጸልያለን። የሰማይና ምድር ጌታ አባት ሆይ ተባረክ። ወፍታ ዋቃ ለፋውድ ፋድ ዱቢ ሰገለ የከከና ሳይትኑ ቃል ይሄንስ ቃሊኪን በጌታ በኢየሱስ ክርስቶስም የሰማይ የምድር ጌታ አባቶይ የሰማይ መብራት መንፈሳዊ አይን ከላይ ከሰማይ በጌታ በኢየሱስም ለኔ ለወገኖቼ መንፈሳዊ ልብ መንፈሳዊ አይምሮ መንፈሳዊ ጌታ እግዚአብሔር ሕይወት በውስጣችን በዚህ ቃል ውስጥ ጌታ መንፈስ ቅዱስ እየፈጠርክ እየነገርከን በክርስቶስ ኢየሱስም እንድታስተምረን ጸልያለሁ። እጃ አፉራ ሰሙ አፉራ ለጴ አፉራ ትሬኛ አፉራ ዱቢ ከነ ከሰትኑ ኡሙዳን አናቡ ቦሎቶ ኮት ዱቢ ከነ ከተ ዱበቱ መቃ ጉፍታ ኢየሱስ ክርስቶስን ሲንጋፋት ከነ ጅቤ ከን ከነ ሞርሙ ኤርጋን ሰይጣና ከረኩ ተሚያተው ይሄንን የሚቃወም የሰይጣን አሰራርና ስራ ሁሉ የፈረሰ ይሁን። የእግዚአብሔር ክብር የእግዚአብሔር ኃይል የእግዚአብሔር ስልጣን በኃይል በስልጣን ይገለጥ በጌታ በኢየሱስም አሜን። ተባረኩ ወገኖቼ። በጣም መልካም ነው። እግዚአብሔር በዘመናት እንደሱ ያለ ማንም የለም። እዚህ ጋር አይታችኋል። ሰርጋለ ወይን ጠጅ አለቀ። ዋምች ንጅራ ዳዲን ወይኒን እመየችው እዶ ከነት እዶት ዳዲ ወይኒ ኩን እሙ ኢየሱሰች መጅራይቹ ሀቲ ኢየሱሰች ትርቴቲ ዋምቻ ከነረት ኢየሱስስ ዋሚቱሬ ገሩ ዳዲን እመየችው አባው ዋምቻ ቃኒ ጀለገ ይረችው ሰልፒና ቱረት ፌጅረቸችው
ባለሰርጉ እዚህ ጋር ማለት ነው ሰርግ ያለ ሰውዬ ማለት ነው አሁን ውርደት ነው ምክንያቱም ገና ነው የተጀመረ አላለቀም ሰርጉ አልቆ ቢሆን ቢያልቅ ችግር የለም ሰርጉ ተጀምሮ ወይን ጠጅ አለቀ ይሄ የሆነበት ቦታ ማለት ነው ገሊላ ኢየሱስ እዛ አለ ይሄ ሰርግ የተካሄደበት ማለት ነው ጉያ ሰደፋት ሞኩታ ብዬ ገሊላ መንደራ ቀናአት ጭዲ ቶኮ ቱሬ ሰርግ ነበረ ቀና ገሊላ የሚባለው እዛ ምን ነበረ ሰርግ ነበረ ሰርጉ ኢየሱስም እዛ ነበረ ማርያም እናቱም እዛ ነበረች ደስ የሚል ነው አዋርያትም እዛ ነበሩ ኢየሱስም እዛ ነበረ ግን ወይን ጠጁ አለቀ የሰጭራ አድ የሰጭርቲ በርቶኒስ በርቶኒ የሰጭሩ ያሩ ዳዲን ወይኒ ነው በሶስተኛው ቀን ገሊላ ቃና ሰርግ ነበረ ኢየሱስም እናቱም በዛ ነበረች ኢየሱስም ደግሞ ደቀ መዛሙርቱ ወደ እሱ ተጋድሞ ነበረ እነሱም እዛ ተጠርቶ ነበረ እነ ኢየሱስም አዋርያትም ማለት ነው ታደሙ እነሱም ተጠርተዋልና ታድመዋል ቢሆንም የሚገርማችሁ ወይን ጠጁ አለቀ ኢየሱስም እዛ ያለ ወይን ጠጅ አለቀ ወይን ጠጅም ባለቀ ጊዜ ኢየሱስ እናት ወይን ጠጅ እኮ የላቸውም አለችው ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም አላት እናቱም አገልጋዮቹን የሚለውን ሁሉ አድርጉ አላቸው ቢሆንም ኢየሱስ እንደዛ ሲናገራት ማለት ነው ወይን ጠጅ እኮ አለቀ አለች ኢየሱስም አንቺ ሴት ለምንድን ነው ማለት ከሁሉም ሰው የተናገረች እሷ ናት ነመውንድማ ቄሳ አደሳ ኢየሱስ ቲከንፍተርበት ማርያም ቱርተች አንቺ ሴት አላት ከአንቺ ምን አለኝ ይላታል ጊዜ ገና አልደረሰም ይላታል እሷ ግን የሚያስደንቅ አስደናቂ ቃል ተናግራለች አስደናቂ ምክር ሰጥታለች ምን አለች እሱ የሚለውን አደርጉ ለአገልጋዮቹ ማለት ነው ዋንመን ሲኒንጀሬ ጎዳ የተወጅቶተች ጅረኒ ገጌስቶት ሰናማል ጀቴ ነው ዋንመን ሲኒንጀሬ ጎዳ ለቆብሰ ፍረት የስሞ ሀዶ ማልቶ ጂኮ ኬሳ ማልቶ ጂኮ ኬሳ ሊጠሬ ጋፊ ዋጎቹ የሮ ኮ አመሌ እንገኘ ጀደ ቴብሴ ለቆብሰ ጀንራ ሀቲሳ የሙስ ወራ አቺ እርገመኒ ዋንመን ሲኒንጀሬ ጎዳ እሱ የሚለውን አድርጉ ግን ኢየሱስ እኮ ለእሷ መልስ የሰጠ ምን አለ አንቺ ሴት ከአንቺ ምን አለኝ አላት ቆዩ ጠብቆኝ አላለ አሁን ጊዜ አልደረሰም አላት እሷን የተናገረችው ማለት ነው አሁን ጊዜ አልደረሰም የኔ ጊዜ ስላልደረሰ ለምንድን ነው የምትገቢ ገና ለምን ጣልቃ ትገባለሽ ጣልቃ አሁን እዚህ ጋር ምንድን ነው ጣልቃ ገባች ጊዜው ሳይደርስ ማለት ነው የማርያም ጥያቄ እዚህ ጋር ምንድን ነው ወይን ጠጁ እንዳለቀ ወይን ጠጅ የላችሁም እኮ አለች መጣ ማንም ሰው ሄደው አልተናገረም ምክንያቱም አየች እዛ ጋር ነበረች አየች እንዳለቀ ማለት ነው ያለቀ ነገር ኢየሱስ ልምድ የምታውቀው እሷ ምንድን ነው ያለቀ ነገር ኢየሱስ ክርስቶስ የሆነ ነገር ማለት ነው አዲስ ነገር መስራት ማድረግ እንደምትችል ታውቃለች እንጂ ከዚህ በፊት እዚህ ያደረገው ነገር ከዚህ በፊት ሌላ ቦታ አድርጎት አያውቅም የመጀመሪያ ታምር ነው ለዚህ ጋር ጌታ ኢየሱስ የመጀመሪያ ታምር ነው እዚህ ጋር የሰራ ማለት ቀና ገሊላ ላይ የሰራ እዚህ ሰርግ ላይ የሰራ የመጀመሪያ ውሃውን ወደ ወይን ጠጅ የለወጠበት የቀየረበት የመጀመሪያው ቀን ነበረ እንጂ ከዚህ በፊት ቀይሮ አይታ አይደለም
ከልምዱ አይደለም ወይን ጠጁ ውሃውን ወደ ወይን ጠጅ ለውጣ ሌላ ቦታ ስላየች አይደለም ኢየሱስ እዛ ስላለች ስላየች ኢየሱስ ደሞ ለውጥ እንደሚያመጣ ስለምታቅ ወደ ኢየሱስ መጣችና ወይን ጠጀላቸው እኮ አለች ጎፍታን ከኝ ኢየሱስ ክርስቶስ ዶብራቲ ቡሻን ዳር ወይን ትገደረን በኩ ሙጠኖ ማርያም ቀብዶ አከከና ንፍ ተጋፈተን ትየቹ ቡሻን ፉደዳዲ ወይን ተሰበበ ገደረው ፊ ለቀቲ ሙንከ በጀተትም ተብቲ ኡሙ መሳቲም ኢየሱስ ዋጎቹ ደንዳ ወንጀል ወመንታ ቀብየቹ ኢየሱስ ጅጅራው ፊዱ ደንዳ ጀቲያ ማንተ ማለ ቡሻኒ ገራ ዳዲ ቲ ጅጅራ ጀተረጥምቲ ከናፊ ዩሮጀትም ተ ማልቶ ጂኮ ጌሰ ሲቡዘሮን ኮዩ እንገኘት እንጀረን ጀቹ ሸኖ ማለ ጀተኑ ወን መንስኒ እንጀረ ጎዳ ጀት ሐረቦሎ ተቆ ወን ሞጎፍታኑ እንጀረ ጎቹ ቀምናይቹ ዛሬ ወገኖቼ እግዚአብሔር ያለ ብቻ ማድረግ ነው ለአገልጋዮቹ ምን አለች እሱ ያለውን አድርጓለች ምንድነው ኢየሱስ የሚለው ማርያም ለምንድነው እንደዚህ የምትለው ደስ የሚል ነገር ነው ማርያም ንግግር እዛ ጋ ምንድነው እሱ ያለውን ነገር አድርጎ ዋን መንስን እንጀረ ወዳ አኒ ቢሲናራ ማልጎን ዋዋ ቀየኑ እንጀረ ጎቹ ቀምናይቶ ረድምን ነምኒ ኢልሚ ነማዳ ማልጎሬ ሮንዱማ ዋና ፊበር ባዴ ጎዳ ዋቀዮ ገር ዋን እንዲ በርባድ ዋና ፊበር ባዴ ከን ሙይጎን በርባድ አይቶ ሰው ልጁሌ ማለት ነው ራሱ የፈለገውን ነገር ማድረግ ይፈልጋል ራሱ የፈለገውን ነገር መስራት ይፈልጋል እግዚአብሔር ደግሞ የራሱን የልቡን የፈቃዱን ነገር እንድናደርግ ይፈልጋል ማለት ነው እንዲሁ እንደዚሁ ክርስቲያኖች ብዙ ጊዜ ማለት ነው እግዚአብሔር ከኛ የሚፈልገው የሚጠብቀው ምንድነው እንደ ቃሉ እንድንሆን ነው ሌላ ነገር አይደለም ማለት ነው የሚፈልገው ማርያም እዚህ ጋር ካልምዱ ምንድነው መጣቀው እግዚአብሔር መልካም ነገር እግዚአብሔር መልካም ነገር እንደሚያደርግ በልምዱ ክርስቶስ ኢየሱስ መልካም እንደሚያደርግ ታውቃለች ለውጥ ያመጣል ብላ ነው ሄዳ ይደግረች ባክሽኒ ይጅና ጠይቅልኝ ንገር ባለሰርጓል አላት ያለቀውን ወይን ጠጅ ብቻ አይታ ነው ሄደች አባኒ ጭዳሰናዳ ማሎ ናብጠቅሜ ኢትናይሚ ኢልመኬት እንጀል እሸትዩ አርጌትዩ አርጊቴትዩ ለጠትም ተቸው ነምት ሚጀረንጅ ጀመደመት አኳን ወር መቃገን ኒኔፊ ኑፍ ከረት ጀኔ ሀሶብ ንምት የቸ ኩኒፊ ኩኒ ዋዋ ወልምቤን ረቸ ዋኖ ልነገር ረቸ እንዲ ማርያም ስቲ ጎቴ ቪ እንዲ ኑዋር ጎቻ ጀሎ ተካ ወልም ፈቃቶ ቸ እሸ ማል ጀተ ዋን ኡሜት ትምቴ አትቸ አመዩ ማል ትንጀ ጎፍታን ከኝ ኢየሱስሞ ሃዶ ማልቶ ጂኮ ከሰ ሲቡዘ ትንጀ አንቺ ሴት ከኔ ምን አለሽ ነው ያላት ዛሬ እንደምንናል አይደለም ማለት ነው ማርያም ትማልዳለች ብለ እንደምንናገር አይደለም እሱ ማናገር ፈልጌ ሳይሆን ዛሬ ቀይሬ እንደምንናገር አይደለም እግዚአብሔር ቃል ያላለውን ነገር መጽሐፉ ራሱ ማለት ነው ያላለውን ነገር ብሏል የምንል ሰዎች ነን በዚህ ዘመን ማለት ነው መጽሐፉ ያላለው መጽሐፉን የምናስብል ሰዎች ነን ደሞ ብለዋል ብለዋል ብለን የምንናገር ሰዎች ነን ስለዚህ እሷ እዚህ ጋር ያደረገች ማለት ነው ማርያም እዚህ ጋር ያደረገች ወይን ጠጅ የላቸውም እኮ አለች ሂጅና ንገሪ ለልጅሽ እኮ አላሉት ማለቁን ብቻ አይታ ኢየሱስ ለውጥ ያመጣል ኢየሱስ እዚህ ጋር ይሄ የተፈጠረውን ውርደት ያነሳል በማለት ሄዳ ጣልቃ ገብታ ጠየቀች ኢየሱስ ምን አላት አንቺ ሴት ከኔ ምን አለ ከኔ ጣልቃ ገባች አያችሁ ኢየሱስ እዛኮ እንደማንኛው ሰው ለመጣጣትና ለመብላት እዛ አልተገኘም ወደ ሰርጉ ታደመ ከአዋሪያት ጋር ማለት ነው ኢየሱስ የታደመበት ሰርግ ደስ ይላል እናንተ ሰዎች ኢየሱስ የታደመበት ቦታ ደስ ይላል ጸሎት አገልግሎት ኢየሱስ የታደመበት ኢየሱስ ገብቶ የሚካፈልበት ደስ ይላል ኢየሱስ የሌለበት ምንም ነገር ዜሮ ነው አያችሁ ኢየሱስ እኮ እግዚአብሔር ነውና እዚህ ጋር ምን እንደሆነ ምን እንደሚፈጠር ስለሚያውቅ እንደማንኛው ሰው ዝም ብሎ ለመጣጣትና ለመብላት ብቻ አይደለም የተገኘ እዚህ ጋር የሰዎችን ውርደት ለማስወገድም ኢየሱስ ክርስቶስ እዛ ተገኝቷል ሰርጉ ላይ ታድመዋል ማለት ነው ኢየሱስ አስት እንደጭ ዳጋራት ጋር ይነርገም ያቆን መብረውታ ካምብራዳኝ አታ ጉጋት ይድዋራ ይናል ዋመመከን በክ ዋንታው ጅሩ በክ ጅሩ ኢየሱስ እዶ ከነቲ ቃኒ ነቀርፉ ጅሩ በካ ኢየሱስ ከናፊትዩ እዶ ሰነተርገመቹ
cedi yokin guya sana cedi guya sana cedi guya pernah tahu bekam dua kanati mani ini Yesus dingki sajal kabah citi jal kabecut ye majam mana tha mere serabat bota si bota no sargulat malat no sargulai lela sargulai sarto mas aku tu saya ling Maria mia lecim Maria me dah tanya kecim eno agar oce batam anda ni kisah malat no batang kabah no Xavier ya lale on negar sini leun asuk kabah no anda ni sin falik mas aku nun belo hari ni lale kabah lagi ni dah mas aku rasa nas belo hari Yokim cawatan akar jere jenne ruban yokin mac cawat aku cawat cim tu yo akar ni jere ugona iro toko toko anta wa kayun jenne tu malis sini pakat wan tu cawat ni jenne wan tu cawat ni tu ruban ni yo vali tu ruban ni gatin kau aku sunda day Maria me asit malat injer kau tanya Yesus haro mal tu jiko kesa si buset injer malam Maria minalat kanci minalle alat mikiratum Yesus zika Maria min Jadi zahir mendera, went aja silam yalk. Ane zaga yang mikanya, thamirat lemah ragino, mimat ablo anagarati. Mal kami je indah yalk ragi baca silam thamirno edec, orasu. Inje zahir lenap sajin, zahir mangisama thas gib lemas gabat yelam mana ciblen menilawut kar rasu ihe ko tilikati hatno rasu malatno. Ziga lawut enal, kalu lawut enal, baka urra di lawut enal malatno. Zikaya le cokoswa, wain tajuko yella cuma le cinci, mangis sama atuko asgaba cuala le cinci. Zika selesai gila itu ya ike hujung nakar, bisuna karinya hasiften, hasifaften itu nak gerne bat botol le. Zabir kalai cuman miren malatno. Ia ya sahika, saule cinci no, baka variu malat, macam marno baka. Ya zabir, ya sana sih masilo al masale, ija mirawal. Lama masalah tu, besok kita tinjau lagi rasu kasau sin sama malah tu, gula ada gen, kalau muka bab biten, nak minin negaroh, lama sebab saun di sama. Eh kau nak rasu kau min, bami diri tu lay, bami diri tu, ya apa le min dengar? Ya ayeru, mabal ayeru thabalah itu, yone thafatro thabalah itu saya, enyar rasa cina orang kerum lumin nabalah itu, tinjau tu lekik nader galle, abah ya leun safar nader galle, hacurun dia mau rajimin nader galle. Zika minim yang tak cemar yang negar minim an kurut yang le negar itu negar itu minim wain tak cukup yang Allah cemno alat lela negar ala alat cim Maria zika betul nor bentai kat suara suci zika alat ini kau yang fala kubat zika ko da wain tak cukup yang Allah ke negar itu negar kunjuli sila mangis sama atas gabat cual lo beri bakul tiga wala cuci ye alal kum tilalat betul nor zika malah teram batam kapano Selagi bezosa ocun, ya adam ni masalah malah tu, no anda ni kisah ayamana tu batu cuma malah tu, si nasta mirobat, amin nasta stal ni si bum malah tu, si tatus tu, amin cuma mirob, his bum mai wat abat bota, wada ayamana derajat singgaba, wada mende no politikar derajat singgaba, anda ni kisah berdiri tulai malah tu, fitin ayalan, iya meran no ayalan, his bum nasta stal ni, his bum ni zembaka, mende no kamas marin nawat ayalan. Kafir lebih tak, kaisu bukan lebih temir sauko. Tiga kilan nyawa negar bermisarabat kisah. Tiga kilan nyawa negar berminat garibat kisah. Hisbum aisyah saatim, saum aisyah saatim, sum aisyah saatim. Tiga kilan nyawa ni zomir kau ni malah tu. Hai manot mari, tiga kilan nyawa hegun yahwa tau ni dahigu mir kau ni aisyah saatim. Demo hai manot mari demo ini mas afkedus. Indah mas afkan dus kau ni, mas afkan dus indahlek kau ni, mas afkan dus ia tanah gerombak cabai ada. Aisyat ini mas setim, lazim aku amani monin, mat anna, zahir ya lale on negeri, minit amira on minar gos, mikna tu zana berneha, kas zana watan. Kulat cini ko, zahir ya lale on meda, zahir ya lale on bota, nabberne kulat cini. Orang zahir kan, orang Kristus ini mat ada mo, mas syashal si gaba, indah gana nauli minar balasan le. Mikna tu ia tu balasan negeri, ia tu balasan Kristus izin nauli matan. Ia tak balas je tarik izin nama tak. Selesai, ya kita dua dasar orang mikot itu. Baca, mungkin atau pada macam cunus tali, pasal cunus tali. Hai manusia malik, lafsenal. Asasa sabatin amal kakatacin, hustacin mendengar. Terus izual baca. Selesai no. Zabir ya le saya, ya rasacin. Warga yang wanjar itu dahin, wampar bandi gol. Malifi, halabifa hai manusia angkabat netiyo. Ya dewa kayur rakat. Alat eh.
qabanne de guddanne sababa ta'e jechu boci kenya guddinni kenya furdinni kenya halma sana dal dufne jechu kanafitti wonno waqayon barbana ralle dufne wajenne jechu erga gofta frenne jechu getan sin niqabbalin yawnan labi masalatu sin niqabbal sin sama ya dagne batimko ya indessu ayna slowly gin maryam mirti qal tanagralech min alech laagalgaochum essu milawun adergu alech geta ibarkat dasse min nagernat እንዲ አይነት እህቶች እግዚአብሔር ያብዛልን እንዲ አይነት ያ ሃይማኖት አባቶች እግዚአብሔር ያብዛ በቃ ያኔ ደስ ይላል ማለት ነው ያኔ ሁሉ ልክ ይመጣል ማለት ነው ያኔ የተበላሸ ነገር ይስተካከላል ማለት ነው የመረረ ይጣፍጣል የጠመመ ይቀናል ያኔ የሃይማኖት ድርጅት ብቻ አይደለም የ ፖለቲካ ድርጅትም ኃጢአት አይደለም ለምን ሲባል እኛ ያለን ምድር ላይ ነን ያለን ስለዚህ ከምናበላሸው ብናስተካክል ይሻላል የነበሩ ቢያበላሹ እኛ ለምንድን ነው የምንደግመው ደጋሚዎች እኮ ነን እንደግማለን መጥፎ እንደግማለን የነበረው ነገር መጥፎ ነገር እንደገና ዳግም እንደገና እሱን ነው የምንሰራ እሱ ነው ሲንፈልክ ቀለም እንቀባለ የነበረው ማለት ነው ግን ድሮ ድሮ ማለት ነው መጽሐፍ ቅዱስ ውስጥ አለ እግዚአብሔር ፈቃድ እግዚአብሔር ሐሳብ የተሾሙ መንግስታት የነበሩትን ጣዖታት ያጠፉ ነበር እግዚአብሔርን ልብ ያሳርፉ ነበር ዱርዱር ከንቱራን ሞቶን ልጅ አጭሮ ጣፈን ሁላን ከንቱት ሙጀቹ ቢሆዋ ከተልፈማ ከንታን እስራኤል ከሳ ወሮታ ዮኪና ባሳኒ ዋቀሰታ ዮኪና ተሳኒ ዋቀሰታ ጫጫብሳቱራን በለሳቱራን ጀቹ ዋንን በርባችምኔ ሲዳን በርባችምኔ ሲዳ ዋቀተልፈማ ታን ጫጫብሳቱራን አራሚ ገሩቅ ቀለማት ዲብ ነበር እቺኔ ቀቀምኔ ቀጀልቺኔ ከነጭ ጀቱ ጅጅራማት ፍንነቹ ኦ ማለት ጀቱኒ አቦን ሲያሳ ይወጭ ቆት ሲያሳችን ጭቦሚቲ ለፈረጅ ረሰበበተ በየላፋከና ነማት ከነመ ኤጊ ቢቲ ከንጀራመ ከርቲ ከነመ ኢልማናማት አቲ ጉዳ አቲ በካ ናሙንዱማ ዋጫልቱ ቢቲ ጀደመ ሚቲ ናሙንዱማ አድራት ከነመ አንገሰም ብሮሽ ቀለ ሰረበረ ሪፍቶትለ ኢልማን ናማዱዋ ሚተቹኮት አንገሸሚጥ ይለፋት ለዋቀ ይሁት ከነጅ ረጀቹ ሚገርማቹ ማለት ነው የፖለቲካ አባቶች ፖለቲካ ይዞ ያሉ ፖለቲካ ላይ ያሉ ማለት ነው አገር የሚመሩ ማለት ነው ለነሱኮ ሀገራ ነው የተሰጣቸው የሰው ልጅኮ ከአዳም ጀምሮ ማለት ነው ግዛ ተባለ ያኔ እንኳን ማለት ነው ግዛ የተባለበት ጊዜ ሰው ግዛ እኮ አላለም ያኔማ ያኔ ማንደዛል ነበር እንስሳውን ካን ማለት ነው እንስሳ ሁሉንም ነገር እንደገና ምድር ላይ ተፈጠረው ነገር ብዙ የሚያስደስ የነ እደን የምትመስል የምትባለው ደስ የምታሰኘውን ሁሉ ነገር ያማረ ነገር ደስ የሚል ነገር የሚገኝበት የሞ የጥሩ ነገር የሞላበት እደን ገነት ማለት ነው አዳም አንከባክበው ጣብቀው ነው የተባለ እነዛን ዛሉ እንስሳዎች አውሬዎቹን ሁሉ እንዲያስተዳድር ነበር ዛሬ ሰው ልጅ እንግዲህ ለእንስሳ አስተዳደር ከተባለ ሰው ልጅ ደግሞ ከዚህ የበለጠ ክብር አለ እግዚአብሔር ሰው ልጅ ያከብራል በራሱ አምሳ ምሳሌ ስለፈጠረ ማለት ነው ስለዚህ ሰው ልጅ አስተዳደር ሲባል ያ ሃይማኖት ድርጅት መጽሐፍ ቅዱስ እንዳለ ማድረግ እንዳለባቸው ደግሞ እንደዚህ ደግሞ ፖለቲካ ድርጅት ላይ ያሉ አገሪን የሚያስተዳድሩ አገሪን የሚመሩ ሰዎችም ራሳቸው ማለት ነው ዛሬም ማለት ነው ዛሬም ማለት ነው መጽሐፍ ቅዱስ ማለት ነው ከየትም አልመጣም እግዚአብሔር ሰማይንና ምድርን ፈጥሮ እንደገና ደግሞ ሁሉንም ነገር ፈጠረ ስለዚህ ከራሳቸው ስላላመጡ እግዚአብሔር ፈጠረ ስለሆነ እግዚአብሔር ያስቀመጠ ስለሆነ ሁሉም ሰው ልጅ ማለት ነው በእግዚአብሔር ፊት የከበረ ነው እጅግ የተወደደ ነው ሰው ልጅ ማለት ነው ስለዚህ እንደፈለክነ ምናደርግ ሰዎች ሃይማኖት መሪዎችን ጋሪም ፖለቲካ አገር መሪዎችን ማለት ነው በቃ ሁላችን የሚመለከት ነገር ነው ምክንያቱም ሁላችን ምድር ላይ ነው ያለን መንፈስ አይደለንም በቃ ቤተ መንግስት ውስጥ ያለን መንፈስ አይደለም ከቤተ መንግስት ውጪ ያለን ደግሞ እሱ ደግሞ ምንም ነገር ማስተውል አይደለም እዛ ያለን ሰው ነው እዚህ ያለን ሰው ነው እግዚአብሔር ግን ምራ ብሎ ያስቀመጠ ሰው መርጦ ማለት ነው ያስቀመጠበት ጉዳይ ለምን እንደሆነ ታውቃላችሁ ይሄንን ሰው ልጅ የከበረውን የሚወደውን
ምራ ብሎ ነው የሚያስቀምጣው ማሪው ማለት ማሪው ለከ ቃሉ ዝጋ እግዚአብሔር ያላለው ሰው ልጅ ስለሚያደርግ ማለት ነው እሱ ያለውን አደርጉ ያለች እኮ ማርያም ከዚህ አልወጣም እኔ እሱ ያለውን አደርጉ ዋንን ስንን ጀለጎዳ ዋንታው አቀዩ ሳንን ጀለጎቹ ሊዘኒቶ ወሪ አቦኒሲ ያሳ ዮግኖሪ ቢያገገሰል ወንበርባረን ጋፈጎቹ ጀልቀማኒ ቢየበለሱ ጀልቀቡ ጀቸው አገር መሪ ቢሆን ማለት ነው ለምንድን ነው ነገር የሚያበላሸው ታውቃላችሁ የራሳቸው ነገር መስራት ሲጀምሩ እግዚአብሔር ያላለውን ነገር ማለት ነው ኧረ እዛ መጽሐፍ ቅዱስ እኮ የለም የሕጉ ራሱ ከመጽሐፍ ቅዱስ ነው የተኮረጀ ግን ከመጽሐፍ ቅዱስ ተኮረጀ እንጂ ስራ ላይ አይደለም ስራ ላይ አላደረጉም ለምን ሲባል መጽሐፍ ቅዱስ ሕጉ እንዲህ የገደለ ይገደል የሚል ነገር አለ ስለዚህ የገደለ ይገደል ስል ሰው እንደፈለገ አመጹንና ተንኮሉን ለመጠቀም እሱን ተጠቅሞታል እሱ ብቻ አይደለም ግን ያለ ማንንም እንዳታዳላ ወደ ማንንም እንዳታዳላ ሁሉንም እኩል ተመልከት እኮ የተባለ ሞ ደሞ እኮ ተጽፎልያል የገደለ ይገደል የተባለ ቢል መግደል ይዚያል ምናልባት ማለት ነው ሌላው ጌታችን ኢየሱስ ክርስቶስ ምን አለ ይላቸዋለሁ አለ ወንድሙን የሚጠላ ደግሞ እሱም እንደ ነፍሰ ገዳይ እንደሚያስ እንደው ወንድሙን የሚሳደብ የፍርድ ሾንጎ ይገባዋል አለ ጨርቃም ብሎ ወንድሙን የሚሳደብ ዛሬ ታዲያ ስድብ እኮ ምንም ፋሽን ሆነዋል ምንም ችግር የለም ሰው ራሱ ሰው ሲሳደብ ይራቃል ከመንግስት ጀምሮ ነው የሚሳደበው ከሀገር መሪ ጀምሮ ይሳደባል የስድብ ዘመን ስለሆነ የመጨረሻ ዘመን ስለሆነ ሰው ሁሉ ይሳደባል የስድብ አፍ ደግሞ የስድብ ቃል ደግሞ የአውሬው ነው እንጂ ለሰው ልጅ ደግሞ አልተሰጠ መጽሐፍ ቅዱስ ሲናገር ማለት ነው የዘንዶ ነው ስድብ አፍ ተሰጠ ይላል ራእይ ላይ የዘንዶ አፍ ምንድነው በስድብ ነው የሚከፈተው ወገኖቼ የዘንዶ መንፈስ በዘመኑ ላይ የሰራ ነው አዎ አንተ ራስህ እየተጠቀመ ነው ለዚህ ነው ወጥተህ የምትሳደበው ትልቅ ነው የምትለው በጣም ይሳደባል ትንሽ ነው የምትለው በጣም ይሳደባል በጣም ከልክ በላይ ማለት ነው ስለዚህ እግዚአብሔር ቃል ያላለውን ነገር ያደረክ ነው ማለት ነው ማርያም ግን ምን አለች እሱ ያለውን አድርጉ አለች ለአገልጋዮቹ እሱ ያለውን አድርጉ እሱ አንኳን ተገጽጻ እንዴት ላለች እናንተ ሰዎች ሸኑ ይፈተምተ ኢየሱስ ማልቶ ወጂኮ ከሲ ቡዘቱ ትሽሄድ አንጀዳጅሩ ትዩ ዋን ማንስ ንን ጀለጎዳ ጀት ወሪ አቦቲ ሲያሳ ከሰጅራኒ ወሪ ቢያገገሰል ነማረብስ ኡንዱ ማነማረብስ በረከነ ከሰጅሩ ማልፍ አረብሰን ኩንታ ቤትስ ባርቸበረሩማት አረብሰን ሞ ከምቢነንስ ቻት ከንጀው ቻት ሙላተረተ ከዱበት አረብሱዳ ጀውጫ ቢሰረብሶን ከነ መጀና ጀውዌላ ብትቹ አረብሶን ከን ጀውዌ ትየቹ የሮንድማ አረብሶን ከን ጀውዌ ከተይን በጣን እንበን አረብሳ ኦለ ጀውዌ አፎ ጀቻ ኦለ ጀውዌ አብዱ ፈታ ኦለ ጀውዌ ፈፋንታ ኦለ ቱምቤ ከን ጀቹ እገቹ ከምናቹ በጣም መጠቀቃለብን ለዘንዶ አፋቱኑ ሲድፋፈ ተሰጠው ዘንዶ በቃ ኦለ ሰው ልጅ እየተጠቀመ ነው ገና ኦለ ምሳሌ ጻኑ ማለት ገና ገናስ ገና ማይሄድ ሲጀመር ይሳደባል ለምን መሰላችሁ ስድቡን እኮ አውቆ እኮ አይደለም በጆሮ ስለሰማ እሱን ይደግማል ልጁ እኛም እኮ ምንድን ነው ብለ ስለይጻሩ ለምን ትናገራላችሁ አባቶቻችን ያጠፉ እኛም እንደግም አይደለም አሁን ትናንትና እኮ ያጠፉ ሰዎች አሉ ያበላሹ ሰዎች አሉ የተባላሸው ነገር ማስተካከል ሲገባ እኛም ደግመና አበላሻለን ስለዚህ ምን ምርቀና መጣ ከረረ እንደው ማለት ነው አረ በስማ በጣም ከባድ ነው ወገኖቼ በጣም ተጨመረ ወፈረ ረዘመ ራሱ ማለት ጥሉ ጥላቻው ማለት ነው እየጨመረ ነው ስለ ተጨመረ እኔና እናንተ ነው የምንጠየቀው ስለ ነበሩ አባቶች አይደለም እኔና እናንተ ስለ ተጨመረው እግዚአብሔር ለይቶ እኔ የጨመርኩን ይጠይቀኛል እግዚአብሔር እናንተ የጨመራችሁን እግዚአብሔር ይጠይቃቸዋል የነበሩ ለምሳሌ አገር መሪዎች የነበሩ ማለት ነው ከዚህ በፊት የነበሩ ሰው ናቸው አጥፍቶታል እና ታዲያ መድግም አለብኝ እና ዛሬ እንደው የነሷ የንዳ ካለ
ክፋት የንደውን ከክፋቱ አወጥ መልካም ያለው እንደሞ መቀጠል አለብን እንጂ መጽሐፍ ቅዱስ እግዚአብሔር ቃል መልካሙን እንድንቀጥል ክፉን እንድንተው ይፈልጋል። እሱ ያለውን አድርጎ አለች ማርያም። እግዚአብሔር ያለውን እናድርግ። መጥፎ ነገር አንደግም። ጥላቻው ያኔ ይጨምራል። ጥሉ ያኔ ይጨምራል። ጅብን ይደባላ ሰቀሌ ሰብ ቦኒኬን ጀጎዳን ይደመና ቦሊኒኬን በለሰይ ደመ ዮይት ደባላ ኒያር ጅብን ደባላማ ሶብን ደባላማ አጀቻኒ ደባላማ በለሳኒ ደባላማ ዳንጋን ልማናማ ግዱ ጅሩ ንጅባ ይት ደባላማ በሰው መካከል ያለ ጥል ግርግዳው እየጨመረ ይሄዳል። በእኔና በእናንተ ዘመን እግዚአብሔር ማለት ይፈልጋል። በዚህ ዘመን ማለት ነው ለአገልጋዮቹ እሱ የሚለውን አድርጎ አለች ማርያም። ስለዚህ ወገኖቼ እግዚአብሔር ያለውን እናደርግ። እስኪ ሰው ነው እኮ ይሳሳታል እኮ የነበሩ አባቶች። ጥሩ ያልሆነውን ነገር አንጨምር፣ ያ ጥሩ ያልሆነውን ነገር እነሱን አንከተል፣ ታሪካቸውን አንደድም። እነሱ እኮ የሉም ዛሬ። ወይኔ እናንተ ስላልተገናኛችሁ ነው እንጂ ወይኔ እስራኤል እያሉ ሁሌ ያስባሉ። በሀሳብ ውስጥ ነው ያለ ፍርድ እስከሚመጣ ድረስ ማለት ነው። ሰው ልጅ ፍርዱ የመጨረሻ ፍርድ ገና ነው። በጸጸት ውስጥ ነው ቁጭ ያለሁት። አሁን እኔና እናንተ ካባ ያለበስን ለብሶ የተቀመጡ መስላችሁ እንዳታስቡ። ጀግና የጀግና ልጅ ብለን እስ በርሳችን ተሻሽመን የተቀመጥ። እግዚአብሔር ግን አንተ ነፍሴ ገዳይ ብሎ ፍርዱ መጨረሻ እስከሚመጣ ድረስ ይጠብቃል። ለምን መሰላችሁ? እኛ እያንዳንዳችን ስራችን ማለት ነው ያስጠይቀናል። አንድ ቀን ማለት ነው አይቀሬም፣ አይቀሬ ነገር ነው። ወጅን ኬኛ ኑጋ ፈቺሳ ነምቻ ልቡ አጀሱር አፍቲ ሙረሜ ጅሩ ጉያቁመ ፍርድቲ ኤገታ ጅሩ ትዩ አድነተኛ ትዩ በአሰ ጉዳ ባጣስ ነው ይሰራ ትዩ ኮቦርታ ጉዳ ትዩ ስለ ትዩ በአስኔ ትዩ ቤከማ ጉቹ በርባነን ዋቀዩ ገሩ ማልጀዳ አቲ ልቡ ከነጀብት አቲ ከነማ አብነመ ወልኛ ችብት እቲንጀዳ ዮናና ቺት የቹ ከናቲፊ እቱ ሰረገኝ እቱ ዋንተ ነምችታ አጅሩ አርግኔ ሀረሞ ነምች ጀረን ጎኑ ቱሬ ከራ ነምች ስንረ ቱረራ ከራኒ ገገሳን ሱንድረ ቱረረ ዴብኔን ጎኑ ቱሬ ኬስማ ቶር ዋቀዮን ቤኔ ወር ዋቀ ወይ ዋቀዮ በሬ ዴብኔሞ ሲያሳ ኬሰ ገለሌ በለሳ ኬሰ ጅሩ ዴቡ ቀምነ ሰሩጋ ድበቹ ራብጀቹ ልቡ ፊ ፎንኬኛ ወር ኬሰ ጅራቹ ነው ጨራ ጉዳ ዳይቹ ለሮ ከነ ኬሳ ከናፊ ከራኬኛ ሳማራ ዴቡ በርባቸ ማርያም ማልጀቴ ነው ዋን መንስ ኒን ጀዱ ጎዳ ጀት ዋንሞ ዋቀዮ ጀዱ ዮጎዴ ቢኬኛ ነጋ አርገታ ዋንማይ ዋቀዮ ጀዱ ዮጎቴ ቢ ነጋ አርገታ అని మన బితారా చెప్తే మన మోతుమ్మ జరుతూ సరుగా దుబ్బచ్చుడాఫి తెస్సో మోతుమ్మ కన్ను యో ఆకయ్యో నమ్మ మోసిస్తే మళ్ళీ ఆకయ్యో తాయితా నమాకెన్నె మళ్ళీ నమ్మి ఫిరచ్చు ఉండండో ఫిర్ర నమాకెన్ను ఉండండో ఏ నమ్మిని ఫిర్ర నమ్మిని తుఫోజర ఒల్ఫిలు ఉండండ గరు తాయితా యో ఆకయ్యో కెన్నె మళ్ళీ ఫు ఉండండో తాయితా ఆకయ్యో కెన్ ఇంకెన్ను ఉంజెన్ ఇంకెన్న గరు ఎరు తాయితా సీకెన్న మాల్గొచ్చా జిర్తా మాలిర్ర జిర్తా నాకెన్న మీర జరని వాన్ ఓవర్బాడని రెడ్డేబేని వాన్ మహామా వచ్చచ్చున్ గారిబిత్ ሳኦል ነምን ጀጣሙ ተኮ ሞቲ ዘይ ፍለሜ ዋቀየ ድረቲ ተፈደሜ ቱር ማሪ ዋንተ ዋቀየ በርባኔ ዋን ወጀ ተይጨቻ ዋንተ ዋቀየ ምፈነ ወጀ ተይ ቱር ጀቹ ካና ሳሙኤሊኒ ሳሙኤሊ ትኑ በቴ ቱር ዋቀየ ቹ ወይ ሳዲ ሲት እንጀሬ ተፈደ ተንጅራ ጀ ፍላሙ ፍላም ተተ ዋቀየ ፊ ዋን በርባዱ ጎቹ ባናኒ ዋቀየ ሲት ተፈደ ይችረ ጀቻ እንደ ሳኦል አይነት ንጉሱ ማለት ነው። አው ተመርጠዋል፣ እግዚአብሔር መርጠዋል። ና ደስ የሚል ንጉስ ነበር። እግዚአብሔር መረጠ። የህዝቡ በቃ የህዝቡን ይምራ ብሎ እግዚአብሔር ሲያስቀምጠው የበርባድ እንደ አኮ በርባደች የፈለገውን ነገር የወደደውን ነገር ማድረግ በጀመረ ጊዜ እግዚአብሔር ናቀ። አዎ እግዚአብሔር አስቀምጠዋል። እግዚአብሔር የማይፈልገውን ነገር፣ እግዚአብሔር የማይወደውን ነገር የምታደርግ ከሆነ እግዚአብሔር ይንቀሃል፣ ተንቀያል ማለት ነው። ለዚህ ነው ሳሙኤል እንዲህ አለ፣ ንቀያለሁ አለ። ስለ ሳኦል አታለቅስ አለ፣ ስለ እሱ መጸልይ ወደ እኔ አለ። በቃ እኔ ንቀያለሁ አለ። ስለዚህ እግዚአብሔር በአንተ ወንበር ላይ ነው ያለው ስልክ ስትለው የሆነ ሰው አይተዋል። እግዚአብሔር ለምን መሰለህ? ተንቄ አለ። በስራይ በአመለካከቲ በአስተሳሰቢ ተንቄ አለ። ቅድም እንደነገርኩ ወገኖቼ ሆይ ከወፎቹ ወፎቹ ከቁጫጩ ጨምር ነው ለአገር መሪ የተሰጠ። ቁጫጩን ታውቃላችሁ አይደለ? የሚታይ ምንም ማትታየው ማለት ነው። ቁጫጩን ራሱ እንዲመራ ሰውዝ ረግጦ ሲሄድ ምንም ማትታይ ማለት ነው። እሷ ራሱ አገር መሪ ካለ የእሱ አስተዳደሪ ውስጥ ነው ያለች።
እሱ ነው የሚያስተዳድራት ማለት ነው እንኳን ሰው ልጅ የከበረ ማለት ነው እና ስለዚህ በጣም በእግዚአብሔር ፊት ደግሞ ሰው ልጅ ሰው ሆኖ ሰው ልጅን የሚመራ በጣም ጥንቃቄ ያስፈልጋል ማለት ነው ሃይማኖት መሪም አገር መሪም ይመለከታል ይሄ ማንንም ሰው ማለት ነው እሱ ያለ ያድርጉ አለች ተመልከቱ እዚህ ጋር ያለ እኮ ሰርግ ነው ያለ ወንድ ጠጅ አልቋል ዋመቻ ትጅራም ዳሪ ወይኔ ግሜር ዋመቻ ገና አዳም ነው ነም ዳሪ ወይኔ ትሩም በለ ሰርጉ አላለቀም እኮ ያለቀ እኮ ወንድ ጠጅ ነው ተመልከቱ ወንድ ጠጅ እኮ አልቋል ስለዚህ ኢየሱስ ምንድነው እዚህ ጋር እርምጃ የወሰደበት ቦታ አለ ተርካም ፍክርሶስ ፍራቲ ይሁን ኢየሱስ ስራት ፍራቲ ጅራ ባየ ጉድሴ ዋሲን ንብከሳችሁ यो लक्कों सजारत काम नेलाले वरी युद्धता सेरा इत्तीन ऑफिसानी कोडा सानी कुलेसनी अब तुरंत कनाविस गानी अगा जा तो कौन सा अकली तिरा सद्देतमी अम्मा इब्बाप दिद्दमातिकन प्रातु अच्छी आबनी तुरंत अच्छी आबु लकोस तरपर यसुस यमुस जरान बिशान गानोता कनत्ती गूता जे कनाफिस इसान अम अफान गौती कनाम बोडे यसुस बिशान सना इदा कनाम बोडे यसुस बिशान इसा इदिच्चा गेगेसु गेसा इसानी जेन इसानी यमुस इत्ति गेसन नमिच्चि बिशान इसा दाई थे सना दाई थे सना नमिच्चि बिशान इसा दाई थे सना ओफिसाती इलाले दाईच्चि एसा अक्का बै वर बिशान गूरे सनतु बेकमले नमिच्चि हिं बेकुतुरे यमुस इर्स मिसिर्रो ओफित्ति वामी सिलाले अक्का अमला भी यकनाती नमनी हुंदनु दारी वैनीसा गारी दुरा केन्ने एर्गा के सुमोति कूफनी दारीसा लाफा विदा आती गरू दारीसा गारी अम्मा अम्माती केसे इतीं जरें गेता यसुस क्रिस्तोस जिगा मालत नौ አይሁዶች ማለት ነው የራሳቸው እንደራሳቸው ማለት ነው ሊማድ ጋን አላቸው ስድስት ድንጋዎች ጋኑ ትልቅ ስለሆነ ማለት ነው ጋኑን አጽድቶ ጸደት አድርጎ ያዘጋጁበት ቦታ ነበር ጋኑ ቁጭ ብሏል ምንድነው ባዶ ነው ጋኑ ስለዚህ ኢየሱስ ክርስቶስ ማለት ምን አለ ባዶ ጋኑ ላይ ውሃ ሙሉ አለ गानी सदुआ का नत्ते ते तियो बिशांगुता ये डम्मा के सबूज है मिति सुकार तने के मिति गोफ्तानी यीशुस माल करे बिशान मसाला फूटे डारी वही नित के डर ये ताची ने यीशुस मिनार रगे जिगा माल तनो मैंने मारा चम्मरे यीशुस गे तानो मारा राउन मात आफत मिचलो छियो ताले बिकात ताले यीशुस मिनार रगे ओहाउन वडे वही नित चिलो वते ወይ እጥቆስ ምብለዋውኒ በደቂቃ ምሰራ እኮ አይደለም ግሴ ያለ ግሴ ይወሰዳል ኢየሱስ እኮ ገና ለገና ለዚህ ሰርግ የሚሆነው ነገር በሳቡ ውስጥ በሱ ውስጥ በየንዳው ውስጥ ነበር ምብለው ተነሱ አይደለም ግሴውን ጠብቆ ነው ማርያምን እንደገሰጻት ግሴ ያልደረሰ ማለት ነው ግሴው ሲደርስ ኢየሱስ መጣና በዚህ በባዶ ጋር ላይ ውሃ ሞሉ አላቸው እነሱም ውሃ መቅዳት ጀመሩ እስከ አፉ ድረስ ብሎስ ከሚሞላ ድረስ ጨመሩት ግን ውሃውን የለወጠ ኢየሱስ ነበር ውሃውን የቀዱ እዛ የነበሩ አገልጋዮች ነበሩ ውሃውን ወደ ወይን ጠጅ የለወጠ ኢየሱስ ነበር ለዋጩ ኢየሱስ የቀዱ አገልጋዮች ውሃውን ወደ ወይን ጠጅ የለወጠ ጣፋጭ ያደረገ ውርደትን ያስወገደ ግን ኢየሱስ እዛ ነበር አሜን ሃሌሉያ हरले अमले गोफ्तान यीशुस ओजिरजरा मालगोरे गानी कनत्रशांकुताज अक अमलसानी तोरियुडताडा
አጋጃ ጋሪ ጉዳ ጋሪ ቁልቁለሰኒ ይቀንያች አባሪ ዝሩትራ እናን ኢየሱስ ፈማል ጀርበተ ጋኒ ሰድዋ ከነት ቢሻን ጉታ አደ ጋኒ ወረድ ዋ ከነት ማልኩራት ጀር ቢሻን ጉታ ጋኒ ኩኒ ሊትሮ ሰደተማቲ አማዲ ባብዲ ደማት ከኛቱ ረቹ ኢሳን ከነት ኢትጉታ ጀቹ ኢሳን ቦደ ቡሳቲ ኢሳ ጭድቸ ገጌሱ ከና አደ እን ጭድቸ ገጌሱ ጋፈ አከስ ፍራቴ ኡነቴ ላሉ ማል ጀሬ አባ ኢርሰ ቢስሮ ብረረቅ አቲገሩ አከ አማለ ቢየ ከናቲ ኢሳላ ኢሳ ጭማ ዱራ ከነኒ ሰላፋ መርገረሚ ቁፈ ከኑ አቲገሩ አከ አማለ ቢየ ከናቲ ጎቻ አንጅርቱ ጭሪ ኩስረት ገጌፈማ አንጅሩ ጀሬ ደቀቱ አመጨ ባጭራ ትሩበታ እንበቁምን ማናጀሪ ሰታይ ተከሰቻ ጅራ ማናጀሪ ቴስ ችገጌ ሳጅሩቱ አባ ጭዳ ረቀ ጋፈት ዮኪኒ ኢርሰ ቢስሮ ጋፈተቾ ኤዳን ወረብሻን ጉረድዋቱ በገደና ወረብሻን ጉረድዋቱ በከወይ ኦክሳ እጪቲ ብሻን ገረዳዲ ወይኒ ትገደረሙ ከና ወራ ብሻን ጉረድዋቱ በካ ኢየሱስ ክርስቶስ ጎፍታ ወረብሻን ጉረድዋቱ በካ ኦክሳ ከና ወሪ በካኒ ወረብሻን ጉረድዋ ኢየሱስ ይፊ ወረብሻን ጉረቱ በካ ኢሳጀል ቀባ አከ ከነ ጎቹ ረንደው አከኒ ዋን አራፍዱ ረንደው ሐዲሳ ማርያም ስበት ኦ ኢየሱስ አረከው አንጎዱ ጀርበካ አትስ በኩ ቀብ ዋና ጎደ ጀሪጋ ፈዱን ጎዳ አከ ኢየሱስ ዋጎድ አማኒ ከረት ዋጎደ ጀተነተ ማርያም እንጋፈት ገርወተው መለ ጀሮን ኮመዩን ገኘ ሸንጀ ካናፉ አጼት ግሽ ከበተ ራበት ገርዋን መንስን እንጀ ጎዳ አጀት ወንሽ ራይተው ማልተተ ማን መንስን እንጀ ማለት እንጀ ደረይ ጋኒ ጎጋ ከነት ቢሻንኩ ዛት እንጀ ጋኒ ጎጋ ከዋቶ ቁንቅ ጋኒ ጎጋ ቢሻን ኢሳኒ ማማ ፋንሳ ጋውቲ እንጉታ ኢሳን ቦደ ቡዛ ለቃቲ ሰዳድቸ ገገስ ኢሳ ወራ ዋንቸ ሰነ ገገስ ዮኪነ ሞታ አችት አከማ ነጀሪቴ ወጀቻ ጅሮቹ ማንጀር ኢዛ ጋ ያለ የሚመራ አለ ያ ሰርጉ ባር ሰርጉ ሱን የራሱን አድርጎ እንደ ራሱ አድርጎ ወክሏል ማለት ነው እሱ ነው የሚመራ ስለዚህ ለሱ ሲጥዋለ ጌታ ኢየሱስ አስቀድማችሁ ለሱ ሲጡ ቀዱና ለሱ ሰው እየሰጡት ቀመስ አድርጎ ይሄ እኮ አለ እንደዛ እኮ አልነበረም አለ እንደዚህ አካባቢ አለ የዚህ አካባቢ ሊማዳችን አለ የመጀመሪያው አለ ዋናው ዋናው መጀመሪያ ይሰጣል ከዛ በኋላ ደግሞ ቅራሩ ማለት ነው ሰዎቹ ከተገቡ በኋላ ይሰጣል አንተ ግን አለ የመጀመሪያው ነው አላደረከ አጥፍተሃል ብሎ ሄዶ ባለሰርጉን ይጠይቃል ማናጀሩ ማለት ነው ግን እዚህ ጋ ውሃ የቀዱ ብቻ ነው የሚያውቁት ይሄንን ነገር አቁም እሱ ከየት እንደመጣ አቅም ምን እንደተደረገ አቅም አንዳንድ ጊዜ እኮ ወገኖቼ አንዳንድ ጊዜ እኮ መሪዎች ነን መንፈሳዊ ነገር ራሱ ማለት ነው እግዚአብሔር የሚያደርገውን ነገር እናቅም ዝም ብለን እንመራለን ህዝቡን ማለት ነው ከዚህ የተነሳ አንዳንድ ቀን ተነስተን ማለት ነው ያለማስተዋል ይሄ ነገር አደረግኩ እንላለን ይሄ ሰውየው ግን ራሱን አልተመካም ምን አለ አደራ የሰጠውን ሰውየውን ሄዶ አጥፍቴ አላለ ምንድነው ጥፋት ያለ የመጀመሪያው ዋናውን መጀመሪያ ይሰጣል እንጂ ኋላ አይሰጥም አንተ ግን ዋናውን አስቀምጠ ማለት ሁለተኛውን ሰጠ ያለ የመጀመሪያው ሁለተኛ አደረከው አንደኛውን የሚሰራ ኢየሱስ ነው እንጂ ሰው አይደለም ኢየሱስ አንደኛው ነው የሚሰራ ያለቀ ነገር ይክላይ መጥቶ አንደኛ ነገር ይሰራል ያለቀ የሰውን እንደ እግዚአብሔር እንደገና አዲስ እንደ ይከፍታል አሁን ራሱ ሀገራችንን ለምሳሌ ሀገራችን አልቋል ይላል ሰዎች አይደለም ያለቀላት ነው ምናምን ኢየሱስ አዲስ እንደ ይጀምራል ስለዚህ ኢየሱስ እንጥራ ለሀገራችን ቤተ መንግስት ውስጥ እግዚአብሔርን የምታውቁ ሰዎች ቤተ መንግስት ውስጥ ኢየሱስን ጥሩት ይሄ ውሃዋ ያለውን ነገር ይሄ የተበላሸውን ነገር ኢየሱስ መጥቶ ያስተካክላል ከላይ ከታች የተበላሸ ነገር ማለት ነው የሆነ ግን መስመር እኮ ለቀዋል ወይኔ ምን ሆናችሁ ነው የሆነ ቦታ እኮ መስመር ለቀዋል ለዚህ ነው በዚህም ወርቃል በዛም ይወርቃል በዚህም ተበላሽቷል በዛም ተበላሽቷል አይመሰላችሁ
የሆነ ማለት ነው ቁልፉ ቦታ ላይ ነው የተበላሸ ስለዚህ ቁልፉ ቦታ ላይ ኢየሱስ ያስፈልገዋል እዚህ ቀላል እንዳይመስላችሁ ሰርግ ተጠርቶ ሰው ተጠርቶ ሰው ብዙ ሰው ተጠርቶ እንደገና ወይን ጠጅ ማለቅ ማለት በጣም ውርደት ነው የመራ ነገር ሁሉ መራራ ሆነው መስራት ያቃት ኢየሱስን ጥራ ኢየሱስ ይመጣል ሁሉን ቦታ የተበላሸ ቦታ ላይ ሄዶ ቦሎን ያስገባል ኢየሱስ የላላ ነገር አለ ማለት ነው ለዚህ ጥፍላል ዚህ መጥፍላል ዚህ ይወርቃል ዛም ይወርቃል ለምን መሰለ እግዚአብሔር ያስቀመጠ አንተ መሪ እግዚአብሔር አስቀምጦኛል ብለህ የምታስብ የተኛው አመራር ላይ ተቀመጣቸው ማለት ነው ብዙ ጊዜ መጽሐፍ ቅዱስ ለሃይማኖት መሪዎች ብቻ ነው የሚናገር ብላችሁ አገር የምታበላሹ ሰዎች ያለን ምድር ላይ ነው ያለን ምድር ላይ ነው የተቀመጥነው ማለት ነው ስጋችን ነፍሳችን እስካለ ድረስ ማለት ነው ሁሉ ቦታ መጽሐፍ ቅዱስ ይመለከተዋል መጽሐፍ ቅዱስ የትኛውን ቦታ ላይ ይፈርዳል አይ እኔ የዛኛ ሃይማኖት አይደለም መጽሐፍ ቅዱስ ሲናገር መጀመሪያ እግዚአብሔር ሰማይንና ምድርን ሰራ ይላል እኔ እናንተ ከፋፍለን የተቀመጥነበት ድርጅት አይደለም ሃይማኖት ነው እሱ የሚባለው ህይወት የሚባል ግን እዚህ ውስጥ አለ ይህ የሚናገረው ማለት ነው በኩል ለነጩም ለጥቁሩም እኩል ይናገራል ለአጭሩም ለረጅሙ ለሀብታሙም ለድሃውም እኩል ነው የሚፈርደው ለመሪም ለተመሪውም እኩል ይፈርዳል እኛ ግን ማለት እንደሚመቸን ስላስተካከልን ነው ህጉን ስናወጣም እንደሚመቸን እንደገና ወደ ሃይማኖቱም ስንመጣም ማለት ነው የምናስቀምጣለ ምንድን ነው የምንስተዳደርበት ሃይማኖት ማለት ማንኛው ሃይማኖት ድርጅት የምተዳደርበት ይጋለ ለምንድን ነው የሚያመቻቸው ጌታ ይቅር ይበለን እንጂ እንደሚመቻድ አድርገናል እዛ የሀገር መሪ ብቻ አይደለም ወደ ሃይማኖት መሪ ስንመጣ አንድ የሃይማኖት ድርጅት ቤተ ክርስቲያን የክርስቶስ የሆነውን ማለት ነው እንደፈለግ እንደወደን አድርገን ሰርተናል ቅርጹም ማለት ነው ውስጡም ማለት ነው ውጭ ውጭ ቤቱን አይደለም ውጭ ውጭማ ሲመለከት መስቀል ነው ያለ መጽሐፍ ቅዱስ ነው ያለ ግን ውስጡ ስንገባ ግን እንደ ሰው ተመችቶ ነው እንደ ሰው እንደሚመች ማለት ነው ሰው ሁሉ እንደሚመች አድርጎ ሰርቶታል ጸሎቱ እንደሚመች ስብከቱ እንደሚመች አረ በስመ አብ በጣም ከባድ ነው ለእግዚአብሔር እንደሚመች ነው መሆን አለበት ጌታ ኢየሱስ ክርስቶስ እኮ ከሰማይ ሰማያት ስጋ ለብሶ ሰው ሆኖ የመጣበት እኔና አንተን እኮ ከዚህ ከተበላሸ አስተሳሰብ ሊያወጣን ነው እንጂ የተበላሸ ነገራችንን ይዘን እንድንቀጥል አይደለም ቤተ ክርስቲያን ለሰው ልጅ ነው ለሐዋርያት አደራ ሰጥቶ የሄደ ኢየሱስ ከሐዋርያት የተቀበልን እኛ ደግሞ በአዲስ ኪዳን ማለት ነው እንደፈለግነ ነው መጽሐፍ ቅዱስ የምናነበው እንደፈለግን ሰምት ካለ እንደፈለግነ ደግሞ እንሰራለን ስለዚህ እንኳን ወደ ፖለቲካ ሲነድም እሱን ይዘ ነው የምንሄደው ከየትም እየበላን ነው እኮ እኛ ላይ የምታየው ምን ሆናችሁ ነው እናንተ ሰዎች የሰማን ነው የምናወራ አይደለም ያልሰማን እኳ እናወራ አንድ ሰዓት ማለት ነው ገና ሲወለድ አፉ የሚከፈተው አባባ ማለት ይከፈታል እማማ ይላል ከዚህ ማለት ነው ከወጣው መሀል ስላለ አባቱና እናቱን ነው አፉን የሚፈታ ስለዚህ እኛ ከበላን ነው የምንሰራ በቃ ፖለቲካ ሰዎች ሆነን እንኳን መንፈሳዊ ሆነን ስላለ ጌታ ኢየሱስን ተቀብለን ማለት ነው ወደ ሃይማኖትም ስንሄድ ማለት ወደ ፖለቲካም ስንሄድ ይሄ ያንን ነገር ሄደን እናንጸባርቃለን ድሮ እኮ እስራኤል መሪዎች እኮ እንደ እግዚአብሔር ልብ የሆኑ እነ ዳዊት ነበሩ ዳዊት አላጠፋም ማለት ነው አጠፍተዋል ትልልቃት ያሰርተዋል ግን የምመለስ ልብ ነበረ እነ ሶሎሞን አይነት ጥበበኛ ተወዳዳሪ የሌለ ጥበበኛ ነበረ ግን ብዙ ሴት አገባ ተሳሳተ ብዙ በሺዎች የሚቆጠሩ ሴቶች ነበሩት ሰው ያጠፋል ማለት ነው በሺ የሚቆጠሩ እያጠፋል ግን እግዚአብሔር የሚፈልገው አንድ ነገር አለ በሺ ጥፋትክ ሳይሆን መመለስ ልብ ወደ እግዚአብሔር መመለስ ጥፋትን ማመን አጥፍቻለሁ ብለህ መመለስ ነው እግዚአብሔር የሚጠብቀው እንጂ ሰው ነክ ታጠፋለህ ማንም ሰው ያጠፋል ትሳሳታለህ እውነት ነው እና ጥርስና ምላስ ራሱ
ጥርሳችን ምላሳችን እኛ ያዳማል አንዳንዴ ማለት ነው ስለዚህ እንሳሳታለን ግን መመለስ ነው እግዚአብሔር ከኛ የሚፈልገው መመለስ ነው እግዚአብሔር ከኛ የሚጠብቀው ካንተ ከኔ የሚጠብቀው ያንን ነው ማለት ነው ስለዚህ ልብ እንበለው የተኛው ቦታ ያለ ይነካካናል በቃ ማንንም ሰው ይመለከታል ይሄ እዚህ ሰርግ የመጣ እኮ ጌታ ኢየሱስን ያመኑ መጥተዋል ጌታ ኢየሱስን ያላመኑ መጥተዋል አይሁዶች እኮ ሁሉም ጌታን አላመኑም ግን እዚህ ሰርግ ላይ ተገኝተዋል ይህንን ወይን ጠጅ እኮ ጠጥተዋል ያመኑ ያላመኑ ጠጥተዋል ማለት ነው በዚህ ምድር ላይ ያለ በዚህ ምድር ላይ ያለ ሁላችን ወደዚህ ምድር ተጠርተን የመጣን የተፈጠር ሰዎች ነን እንድናጠፋ አልተፈጠረም እንድናጠፋ መሪ አላደረገንም እግዚአብሔር የትም ቦታ እዚህ ጋር እኮ እግዚአብሔር ቦታ አይደለም እንላለን ለእግዚአብሔር ቦታ የሰጠን ሰዎች እኮ ነው ለዚህ ነው የምናጠፋ እኮ ሁሉም ቦታ ሰማይንና ምድር የፈጠረ እግዚአብሔር ሆኖ ሳለ እዚህ ጋር የእግዚአብሔር አይደለም እንላለን ለእግዚአብሔር ቦታ የሰጠን አለን ለእግዚአብሔር ወንበር የሰጠን አለን ለእግዚአብሔር ቦታ ያልሰጠን ወንበር ያልሰጠን ቦታ አለ ስለዚህ ብዙ ቦታዎቹ ለእግዚአብሔር አልሰጠንም ለዚህ ነው ሰይጣን ብዙ ቦታ ይዘዋል እና ማን ነው የሚጠቀመው ሰውን ይጠቀማል አንተ ነው እግዚአብሔርን ሰው የሆንክ ራስ ይጠቀማል ጥያቄ የለው ጴጥሮስን ተጠቅመዋል ይሄ አንተ ላይ አይድረስ ብለዋል ኢየሱስ የመጣበትን ትልቁን አየንዳ አንተ ላይ አይድረስ ብለዋል የሰው ልጅ አሳልፎ ይሰጣል ለኃጢአተኞች ስል አይ ይሄ አንተ ላይ አይድረስ ለጌታ ለኢየሱስ የተቆረቆረ ለኢየሱስ የራራ የመሰለ ሰይጣን መጥቶ ተጠቅሞ አንተ ላይ አይድረስ ምክንያቱም ይሄ ነገር ከተደረገ ኢየሱስ ክርስቶስ ሞቶ ከተነሳ ለሰይጣን የመጨረሻ ስለሚሆን የሰይጣን አየንዳ ስለሚቀደድ ዛሬ የሰይጣን አየንዳ ቀዳዳዎችን የቀደኑ ሰዎች ነን እኛ ነው የሰይጣን አየንዳ የምናስቀጥል ሰዎች ነን የሰይጣን አየንዳ ምንድነው ዛሬ የሚፈልገውን ነገር ሰው እንዳይፈልግ የሚያደርግ የሰይጣን አየንዳ ነው ስለዚህ በአንተ በኩል በኔ በኩል እግዚአብሔር ያረፈ ነው ወይ እሱ ነው ጥያቄ ስለዚህ ለአገልጋዮች እሷ ያለች ማለት ነው ማርያም ራሷ እሱ ያለውን አድርጓለች ስለዚህ እኔ አንተ እግዚአብሔር ከኛ የሚፈልገው እሱ ያለው ነው የትም ቦታውን ዛሬ እንደፈለክ ጭምልቅልቅ ብለህ የተበላሸ ነገር ውስጥ የምትኖረው ማለት ነገ እኮ ዋጋ ትከፍላለህ የኔ እኮ ማወቅ አለብኝ መንፈሳዊ ሰው አይደለም መጽሐፍ ቅዱስ አላውቅም ትላለህ ህሊና አለክ እኮ ህሊና አለ አንድ ህሊና የሚባል አለ አንተ ላይ ተጣብቆ ሁሌ ቀኑን ሙሉ አንተን ልክ አይደለም ብሎ የሚነግርህ እኮ እዚህ ጋር ተጣብቀዋል የተገጠመልክ ህሊና አለ ትክክለኛ ሰው ከሆንክ ማለት ነው ህሊና የጣለ ግን ሰው ቢጮህም አይሰማም እሳቱ እንኳን ቢዘንብ አይሰማም ህሊና የጣለ ሰው ማለት ነው ስለዚህ በጣም ከባድ ነው ማለት ነው እንደው ይልቁ ህሊና መቼም ነው የምጣለው መሰላቸው ኃጢአት በበዛ በበዛ ቁጥር ህሊና ጥለናል ያኔ ማለት ነው ጠማምነታችን ክፋታችን የምንደጋግም ከሆነ ህሊና ጥለናል ያኔ ያለምንም ራእይ እኮ ይታወቃል ማለት ነው ክፋታችን በጨመረ ቁጥር አመጻችን በጨመረ ቁጥር ምን አድርገናል ህሊናችንን ጥለናል የገዛ ህሊናችን ከኛ ጋር እንድኖር ፍርድ እንድሰጥ ማንም ዳኛ መጥቶ ሳይፈርድ ሁሌ ማለት ነው እንደ እግዚአብሔር ፈቃድ ወጥተን እንደ እግዚአብሔር ፈቃድ እንድንገባ እግዚአብሔር የገጠመልንን ህሊና እግዚአብሔር እንድንፈራ እግዚአብሔር እንድናስብ የተሰጠን እኛ ራሳችን ነው የምንጥለው ክፋትን በማብዛት አመጽን በመጨማመር በደግም በመደጋገም አጎት የሰራ አትድገም ባክ አያቲ ቀድማ አያቲ የሰሩትን ክፋት አትድገም ባክ አረ እግዚአብሔር እርዳን በጣም ባንደግም ይሻላል ማለት ነው ከተንኮላችን ከአመጻችን ስንመለስ እግዚአብሔር ደስ ይለዋል እና ስለዚህ አረስ ይችላል ይፈማ አፋን አማርፋላንስ ኦኬ ዱቢ ወጂ ጋሪ ዮጎን ዮዋ ዋቀየ ተተል ወጀነ ዋቀዮ ሀረለ አከኑ ይዴብኑ ሁምነኑ ፍታችሁ ጎፍታን ኬኛ ኢየሱስ ክርስቶስ ፎን ፈቴ ከንገረኮፍ ጋር ከድፌ ዋና ማራ ከዴብኑ መለ ዋማና ሀማተ ከጉደኑ ይምዲየቱ ሞ ሞቲታቴ ድረቧታቴ ግገሳታቴ ጅራቹ ደንደስ አማናታቴ ሞግረሲ ያሳራቁ ደንደስ ከናፈች ከሰቲ የሞጅራቱ ኩንዶንኩን ዶዋ ቀዮም ይየቹ ደንደስ ተቆንዶ ኮንኬኝ ቴሶ ላን ቀምናይቹ ኢፈማ ነንዴቢያ ይቅርታ መለሳለሁ ሶሪ
tokkoon tokkoon keenyarra waan gaariitu eegama waan gaarii nurraa barbaada jira Waaqayyo. Waan gaarii Waaqayyo nurraa barbaadu keessatti ilaa siyaasa kee jiraatu. Siyaasa keessas hin jiraatiin. Maal siyaasa kee jiraata siin jechaa hin jiru. Cubbuu miti lafarra jirra sababa ta'eetti. Bulchaa godhee Waaqayyo iddoo tokko si qaa. Bulchaa godheetu Waaqayyo iddoo ati jiraatu ganda ati jiraatu keessa manama keessa jiraatu keellee si qaa'uu danda'a Waaqayyo bulchaa dha garuu ati. Ilmi namaa bulchi jedhameetti kenname cubbuu miti garuu inni cubbuu inni guddaa maa inni bulchaa yommuu bulchinu balleessaa keenya. Balleessaa dabaluu keenya. Ammeenya dabaluu keenyaan balleessineerraa yookiin immoo Waaqayyoon gaddisiifneerra jechuudha. Kanaaf itti maariyaa waan manni isiniin jedhe godhaa jette jechuudha. Kanaaf waan Waaqayyo nuun jedhu ennaa goonu siyaasa keessa naa jiraannu geggeessaa hafuuraa keessa sennaa jiraannu biyya lafaa keessattis iddoo fedhattis Waaqayyo eessa iyyuu nu kaayee jira jechuudha. Taayitaa kan namaa kennu Waaqayyo malee namaa miti jechuudha. Eessumi durbiin namni baay'inaan tifoosa walii kennuu danda'a inni waan biraadha. Garuu iddoo tokko Waaqayyo callisee siin kaa'u jechuudha. Nama kan biraarra caaltes miti jechuudha. Gosa kan biraa caaltee miti jechuudha. Achi dhaqxee teessee gosa koo yoo jettee cubbuu guddaadha jechuudha. Yookiin immoo achi dhaqxee teessee nama yoo wal caalchiftee cubbuudha jechuudha. Namni kam hundumtuu amma mucaa keessatti dhalchitee jalqabee mucaa sirra dhalatee jalqabee nama hundumtuu wal qixxaatti ilaalamuu qaba jechuudha. Mana kee keessaa jalqabde jechuudha. Alatti kan gabbaatu. Bulchaan tokko mana kee akka gabbayeetu hanga alaatti ilaaluu qaba jechuudha. Manas alas ija tokkoon ilaaluu qaba jechuudha. Namni bulchaa ta'ee siyaasa ta'ee iddoo siyaasarra hojjetu jechuudha. Itti dabalee hojii waldaa kiristaanaa keessattillee hanga mana isaa ijoollee isaa kaasee hanga mantootaatti ija tokkoon ilaaluu qaba jechuudha. Namni hundumtuu nama ta'uusaa beekaka. Namni gurra lama qaba ija lama qaba. Namuma garami. Afuura baafatan fudhata. Namuma. Aandi isa maalatu na'u? Beta kiristaan immi maraasa'u kan ijoochuu jamiroo iska beta kiristaan iska immi maraa hizmi dirasinamu. Agar marii dammoo kan raasuu ijoochuu jamiroo iska hizbuu dirasinamu maamanaan lebbati. Na yaala minim sa'a addaallaa maalati na hulluun hin baandaa hin maayataan lebbati. Gosaa eena'u, zaree eena'u, wandimmee eena'u, ekelee eena'u, gwaaddanyaa eena'u, Haati na'u tilii kabbaadha haati na'u. Daawwitiin si naas ba'u koo wandimoochuun al sabasabe wandimmi yalallee masalee kindee wandimmaallee koo. Ndawu sinsi wandimmi naallee lingarii yee daawwiti. Sabatti wandimmaallee ishii sabattu mattoo mindino silxaallaayi al daradaraachoo. Inda libbee yaaleen daawwiti yeegzaabeen libbaa galgaayi sila nabbare. Na የነበሩት ነገስታት ወንድም አጥቶ አይደለም። ዛሬ ጎሳ አጥቶ አይደለም። እግዚአብሔርን አሳብ እግዚአብሔርን ፈቃድ ሲናገለግለው ማለት ነው። ወደ ግራ ወደ ቀኝ እከለዬ ምናምን አይባልም። ምክንያቱም ሁሉንም በአንድ አይን ማየት አለበት። እግዚአብሔር እኮ ለሁሉም ነው ፀሐይን የሚያወጣ ዝናብን የሚያዘንበው ማለት ነው። ስለዚህ ያኔ አናጠፋም ማለት ነው። እና የኛ ጥፋት እንደውም ገደብ አለ ማለት ነው። እንደው ስናጠፋ ደግሞ አንደኛ ልክ ዳዊት ትልቅ አጥያት ቢሰራም እሱ የሚመለስ ልብ ነበረና ንሳ ይገባ ነበረ። ንሳ መግባትን ብንለምድ ልምዳችን ቢሆን ጥሩ ነው። ቀልቢ ድድረና ናኩመ ዳዊት ዳዊት ጭቦ ወጀቴር ጭቦ ጉዳ ወጀቴር ገሩን ቀልቢ ድድረተ ዴቢያ ከናፈከለ ጴኮቲት ጀደ ዋቀይ ዳዊት አመፈቀኛ ቦላን ቀቦ የጀነ ቀቦ ቦላ ስሪት ቀቦ ቦላ ተርባ ቀባ አር ተርባሩ ቪዴ እንደና ደረ ስልጣንረ አስረ ቁጣታ ታይታረን ጉሳኒን ጎን ሰለጴ ዋቀዮ ከይሰ ጅሩ ወጀተቱ ካናፊ እዶን አነቲ ማነከኛ ኤገለ አንገሳ በከ ጅሩቲ ጀተካሊ ላሉ ቀምነ እጭ ጋፈተነ ጭቡ ነ ጀኑ እጭ ካናፊ ጋፈተነ ንገበይ ነ ጋኖል ገለ እጭ አላከኛን ሶዳን ነው እጭ ናኖ ከኛን ሶዳን ነው እጭ ሶዳን ማድራን ከንፈ ኩፋቲ ነ ማቦደር ፈጀጭ ካናፊ ወጂ ከኛ ሶዳን ነው ተፈዳ obboleessa isaa ajjeessa sodaachuu jalqabe gaaficha qaayeen obboleessa kee ajjeeftee jennaan sodaan jira hin sodaatu ajjeeftee si ajjeessanis wanta ta'eef yookaan firoota isaa si ajjeessuuf si barbaada nama du'aaf barbaadamtu taata hin sodaatta jechuudha kanaaf nama sa'uun kan gaddalkee maalat na'u aanti gadaa aanteeni falligaali lama gidal maalat na'u lamin masalee gallee yaallaa kasii eetan isaa firaati kabbahaal maannimsaa ifallig raasu maannimsaa assaaddi raasu
ውስጤ መንፈሴ ጥሩ ስላልሰራ ህሊናዬ ጥሩ እንደሰራ ስለማይመሰክር ስደተኛ ትሆናለች። በቤት ውስጥ ባልጋይ ላይ ስደተኛ፣ ቁጭ ብለህ ስትበላ ስደተኛ፣ ውሃ ስትጠጣ ስደተኛ፣ ህግ ያለበት ምድር ላይ ሆነ ስደተኛ። ለምን መሰለህ? የሚያሳድድ ከውጭ ወጥቶ ሳይሆን ከውስጥ የተነሳ ክፋት የሰራ ክፋት ያሳድድሃል። ፈርቴ ሸሽቴ የሆነ ቦታ ላይ ያለ ግን አሁንም ስደተኛ ነው። ለምን መሰለህ? ከውስጥ ክፋት አመጺ የሰራ ስራ ስለሚያሳድድ ሁሉ ስደተኛ ነህ። ሰው ሁሉ በሰላም ወጥቶ ሲገባ አንተ ግን ምንም ሰላም አይሰማህም። ለምን መሰለህ? የሰራ ስራ ነው እንጂ የነዛ እነከሌ እነከሌ አይደለም። ዝም ብለህ ከለረት ቁጥረው የሰራ ስራ ነው አንተን ያሳደደ ያለ። ስለዚህ ከዛ በፊት ማለት ነው የሆነ መሪ ስንሆንም የሆነ ቦታ እግዚአብሔር ሲያስቀምጠንም በጥንቃቄ መኖር በጣም ከኛ ይጠበቃል ማለት ነው። ስለዚህ እዚህ ጋር ጌታችን ኢየሱስ ውሃ ውሃውን ያለውን ነገር ወደ ወይን ጠጅ የለወጠበት ምንድን ነው? በራሱ ፈቃድ ነው። ማርያም ያለች አድርጊ ባለች ባዘዘች ጊዜ አይደለም፣ ጊዜ አልደረሰ ማለት አንቺ ሴት አላት። ከኔ ምን አለሽ አላት፣ ገሰጻት ማለት ነው። ስለዚህ እንደፈለግ እግዚአብሔርን ለማዘዝ የምንፈልግ ሰዎች ነን እኮ። በቃ ሁሉ ቦታ መጽሐፍ ቅዱስ ውስጥ እግዚአብሔርን ነው የምናዘው። እግዚአብሔር እኮ አዛጅ ነው እንጂ ታጃ እንደፈለግን ወደ ፈለግን እግዚአብሔርን አናዘው። እሱ ግን እኛን ያዛል። ግን ጸልዩ፣ ጠይቁ፣ በፈቃደኝነት ላይ የተመሰረተ ማለት ነው። ጠይቁ ነው አለ። የምንጠይቀውን ነገር እያወቀ የሌለን ነገር እያወቀ ፈልጉ፣ ጠይቁ፣ እንኳኩ ይከፈትላችኋል አለ ኢየሱስ ክርስቶስ። ወይ ጥያቄ ስለጥያቄ ደግሞ ማለት ነው ኢየሱስ ክርስቶስ ራሱ በምድር ላይ በነበረበት ጊዜ ይጠይቅ ይጸልይ ነበረ አባቱም ማለት ነው። ስለዚህ መጠየቅ አስፈላጊ ነው። ስም ብለን በቃ ስልጣን አለን ብለን ሁሉን ነገር እየደበደብ እያሰብ ይሄ እኮ ያስጠይቃል። የሚያስጠይቅ የለም። እኔ እኮ ሕግ እጄ ነው የምንልካለ ሕግ በእግዚአብሔር እጅ ነው ያለ ነገር ይገለበጣል። ሕጉ በእኛ ላይ መልሶ ይፈርዳል። ዱብን ይንገላገላል። ሴሪ ኖት ዴቢ ሴረት ዴቢ ሴኑረት ይፈርዳል። ሴሪ ነርከ ጅረከ በርባደ ጎረደ ዮጀነታው ዋቀዮ ዴቢ ሴትዩ ሴሪ እንስሪ ቴከ ዋቀዮቲ ሴረ ጀላባው እንደንደኞ እጆ ከናፊ ኤገቹ ቀም ዋንጎ ነው እንደት ሰው በጋፈታም ነው ጀቻዳ ኤገቹ ቀም ከናፍ ዋንተ ዋቀዮ ጀደ ድዋ ጎቹ ቀም ነው እጆ ዋንተ ኢየሱስ ጀደ ማይኒ ሀራ ናፊሲ ዋንጀለ ሙሬ ደበሩ ወንቲ ኢየሱስ ጀደ ማይኒ ዋንተ እኒ ጀደ ዋንተ እኒ በርባደ ማይኒ ከራሳ ገረ ጅሬኛ በርባራ ተከገሉ ማርያም ፋከን ጀተ ገር ቤልን ጀነ ሰርጓዱ በቱ አብጀለ ሙሬ ዱጋን ስልቲ ማጅራ ዱጋወል ትሩ በኔ ወሊ ነደባኒ ወያ ጋቡረ ጀቹዳ ሚካኤል አጋን ጀነ ገርቤልስ አጋን ጀነ እርገሞ ተከሰከሲ ዳጋ ጀካጀተ እንደበነ ሸኖ ከጀተኑ ላ ከሰተ ወር ጀቶ ትችራኒ ዋን መንዝን እንጀረ ጎዳይ ማርያም እግዚአብሔር ብስቶ ባርካት የተባረከች ሴት ናት። ና ምን አለች መሰላችሁ? እሱ የሚለውን አድርጎ አለች። በቃ አለቀ። አጭርና ግልጽ እውነት ብንነጋገር ይሻላል። ለምን እንጸጸታለን? በውሸት ለምንድን ነው ዝም ብለን በቃ ይሻላል በቃ እንደ ነገሩ ብለን አይታለፍም? የእውነት ነገር እውነት ነው። ስለዚህ ገርቤልን ስሙ አላለችም፣ ሚካኤልን ስሙ አላለችም፣ ምንም አላለችም። እሷ ያለች ምን አለች መሰላችሁ? እሱ ያለውን አድርጉ ለአገልጋዮቹ ለአገልጋዮች ምን አለች? እሱ ያለውን አደርጉ። እሱ ደግሞ ምን አለ? በዚህ ጋኔዎች ላይ ውሃ ሙሉ አላቸው። ከዛ በኋላ ውሃውን እስከ አፉ ድረስ ሞሉት። ከዛ ኢየሱስ ምን አደረገ? ያንን ውሃ ወደ ወይን ጠጅ ለወጠ። በቃ እሷ እንደተናገረች ኢየሱስ ያለውን አድርጉ ካለች፣ ዛሬ ወገኖቼ ሆይ እናቱ ማርያም እንዲህ ብላ ከተናገረች እኛ ምንድን ነው ሌላ ነገር የምንናገረው? እኛ ሌላ ነገር የምናስተምረው ለምን? ኃጢአት እኮ ነው። እሷ ራሷ እኮ መቼ አልኩ ትላለች እኮ። መቼ በእኔ በኩል ትገባላችሁ? እኔ ጠይቅላችኋለሁ። በእኔ በኩል ነው የምትገቡ። እኔ መንገድ ይሆናለሁ፣ ስለ እናንተ ይማልዳለሁ። መቼ አልኳቸው ትላለች እኮ እሷ እኮ ብናገኛት የሚገርም ማለት ነው።
እና ትልቅ ስህተት ነው ስለዚህ ስህተታችን ለዚህ ነው የሚደጋገመው ማለት ፈልጌ ነው ከሃይማኖታችን ነው የጀመርነው ከሃይማኖታችን ጀምረን እስከ አገር መሪ ድረስ ይዘን የገባን እግዚአብሔር ያለ አይደለም የምናደርገው ለዚህ ነው የምንሳሳተው ለዚህ ነው የምናስተው ስህተትን የምናስተው ሰዎች እኮ ነን እና ምንም አዲስ ነገር የለም ወደ መንፈሳዊ ነገር ስትመጡም ተሳስተናል እግዚአብሔር ያላለውን ነገር ያደረግ ስንቱን ደርድረናል የተሰቀለውን ኢየሱስ ዋጋ የከፈለልን ነፍስ የሰጠንን ኢየሱስ ትተን ስንቱን ክርስቶስ ዙሪያ አድርገናል ዛሬ ማቃቸው ማለት ነው እግዚአብሔር እኮ አቃቸው እነዚህን የምንለው ነገር ስራቸው የቱ ጋር መሰላችሁ የእያንዳንዱ ለገረቤል ለሚካኤል የተሰጠ ስራ ቦታ አለ የእረ ቦታ ቦታ ማርያም ደግሞ ክርስቶስን ድንግል ቅዱስ ቅድስት ድንግል ክርስቶስን የወለደች ሴት ናት እንጂ የምትማልድም አይደለችም ጌታ ብስተባርካቸው እኔም እንደዛ ነበርኩ ትማልዳለች እያልኩ ስለነበረ ማለት ነው እግዚአብሔር ከዛ ቦታ ማን እንደሚማልድ ስለነገረኝ ነው ኢየሱስ እውነተኛ መንገድ እውነት እኔ ነኝ አለ የተሰቀልኩልሽ እኔ ነኝ ስላለ ስለተገለጠልኝ ነው እኔም እኮ ሌላ ሰው የሆነ ነገኛ አይደለም እሱ ስለተገለጠልኝ ነው እሱ ካልተገለጠላቸው ወገኖቼ ሰው ይሳታል እኛ ብቻ አይደለም እኮ ቀደም ሲል እኮ የተሳሳቱ አባቶች ነው የተሳሳቱ ስላስተማሩን ነው እሱን ሰምተን አንተ አይደለም ያጠፋ አንቺም አይደለም ያጠፋሽ ያስተማሩን ሰዎች አጠፍተዋል እናንተ ያስተማራችን ሰዎች እናንተ ራሳቸው መመለስ አለባችሁ እናንተ ስትመለሱ እናንተ የሚከተሉ እናንተ የምታስተምሩት ትምህርት የሚከተሉ ያኔ ይመለሳሉ ይሰዩዴ ቢታን ወሪ አራ ወይ አመንቲ በርሲፍታን ክርስቶስ ፈይሳተ እ ፈንፈሜ ዱዌዱዋ ከእ ሁንድማ ገቲ ባሴ እቱ ጅሩ ሄበሉ ሄበሉ ጀተኒ ቡኬ ነቀኒ ኢልማናማ በርሲፍታኒ ሰውበት ጋፈተም ተኒፊ እስንንቱ ዴቢያ የሮሰና ኢልሚናማ ሁንድምቱ ወር ሲልራ በረታን ሁንድምቱ ጫፈተቸ ቁላ ከረ ስርሪት ጋፈሲ ቀጀሽተይ ትርበታን ነምን እንደብን ተቆዩ እንጂ ቡጋን ሲልቲ ማጅራ ani sakkas manture waqayyotu afata kullageesa isagamtu akka karabu gaate yesus kristos inakkade natimna male ani sakkuma kanature maryam tu naveka maryam tu anduma veka jaren figa tur silittini malakke patta jalamurei sittima unduma kambego karadu gana na jere gandubate yesus ilma waqayyodu waraychu waqayyosina ebis kana dachula bayena mattiyu nimbarbaachi sochula ከራኑ ጋና ነይ ኢየሱስ ከነማ ከራኑ ጋኒ ሱማ ዋርማን ንስኒ ጀረ ኮራጀ ተከራብ ጀና ማርያም ዋንተ ኩበለሳን ከብዱ ማርያም ዋኒ ንስኒ ጀረ ኮራቹ ሸሽሪ ማሊፊ ማልቶ ጂኮ ጌሲ ቡሴ ዲንጀረ ኡጋሳቲ ኡጋሴ ዲሸን ሞሲቲ ከነማ ፉ ማልተ ዋርማን ንስኒ ጀረ ኮራጀ ከናፊ አረ ጆሌ ዋን ዋቀየኑ ንጀረ ጎቹ ዳፊ ወረ ቆጳኒ ወሮፍ ከነን ተውቀምና አጀቹ ዋቀዩ ሲና አይብስ ዛሬም እግዚአብሔር ብስተባርካችሁ ወገኖቼ ወይ ዛሬም ምለው ነገር ማድረግ ነው በቃ እግዚአብሔር ከኛ የሚጠብቀው ነገር መስራት ነው በቃ ኢየሱስ ክርስቶስ ለሚመጣ ለኔ ለናንተ ነው የመጣ ስለዚህ ስም ምለው ነገር ማድረግ ነው እኛ ከኛ የሚጠብቀው ማለት እናቱ ማርያም ብላለች ለአገልጋዮች ምን አለች እሱ ምለውን አድርጉት እኛ ስንት ክንፋውትን ስንት አባስተን ዘም ብለን ይሄንን ጥስ ማለት ነው ብዙዎቹን አስተምረን አባላጅተናል ጌታ ይቅርበለን ጌታ ይቅር ይበላቸው እውነቴን ነው በጣም ትልቅ ተጠያቂነት ነን ያለን ከኛ ላይ ማለት ነው ይሄ እንደዚህ ብለን ያስተማርነ ብዙ ህዝብን ያሳሳትን ሰዎች በጣም መመለስ ያስፈልጋል እውነት ነው ከናንተ ብዙ ይጠበቃል የተሳሳታችሁ ሰዎች ተሳስተናል ብላችሁ ስትናገሩ ህዝቡ ደግሞ ከስተት ይመለሳል ለምን ሲባል መስሎን ነው ብትሉ ችግር የለም ማንም እናንተ ላይ ድንጋይ ወርውሩኝ በቃ ሰው ከተሳሳተ ሰው ነው ይሳሳታል ግን እግዚአብሔር የሚጠላው የማይፈልገው ምንድነው ስህተታችን ላይ ስንደግም እሱ ብቻ እኮ አይደለም ራሳችንን ጨምረን ሌላ ህዝቡን ስናሳስት ሽንጣችንን ገትረን ማለት ነው በጣም እንከራከራለን አይደለም እንላለን ውሸቱን ማለት ነው የውሸታን እንዳይዘ እንዳፈራለን በጣም ኢትዮጵያ ምድርን የሚነግራቸው ነገር አለ እግዚአብሔር የሚለው ነገር ካላደረገ አሁንም ችግር ነው እውነት ነው በቃ ሰው ያለው ነገር ስናደርገ ሰው ነው እንደ ስንሰራ ስንደግም ስንደጋግም ስናስደጋግም
ምንም ሶሪ ሰው ደውለውብኝ ነብብ ለት ይፈም ከናፊ ዋንጋሪ ዮጎነ መለሳ ብዬ ኬኛ ፈይሱ እንደደ ብዬ ኢትዮጵያ ጀረምቱ ከና ሎላ ሚቲ አጀቹላ ሚቲ ሂዱዳ ሚቲ ሬቡዳ ስብቲ ኡንካኒ ኢልማና ማቀበዴ ቀጤ መነና ማቲ ቀብዴ ነማ ሬቡ ሚቲ ቢጫ ኬው ሬበቴ ቀጀሹ እንደደስ ኡንካኒ ሰው ልጅ የሌላን ሰው ልጅ ሬ ገርፌ ቀጤ አካለ ጎድሎ አድርጌ ማሳመን የራስ ልጅ የማትቀጣበት ዘመን ነው ዘመኑ ማለት ነው የመጨረሻ ዘመን ነው ለምሳሌ በሰላም ላይ በጸሎት ከእግዚአብሔር ጋር በመስማማት ነው ነገር ሁሉ ልክ የሚሆነው በመግረፍ በማዘር በመግደል ምንም ነገር ሰላም አይመጣም አንድ ቁጥር መግደል በጀመርነ ጊዜ ሰላም እንደምናጠፋ የሰላሙን ቁልፍና የሰላሙን ምንጭ ማድረቅ የጀመርነ አንድ ቁጥር መሆኑን ማወቅ አለብን ጋፈ ጀሱ ጀልቀምኔ ጋፈ በለሱ ጀልቀምኔ ጋፈ ገረም ሬቡ ጀልቀምኔ አከረ ጋበለሳ ጅሩ አከጄ ቁምሳ ጋሳ ጅሩ ቤኮ ቀምኔቹ እኒ ሬባ መንያ ኦላድር ማታ እኒ ዱኤ ዱአታ ወንቲሉ ሂነጃአ ናኖን ናኖ በዱ ጀልቀባ ዋንተ ዱኤ ነጋፍዱ እንደንደኝ ዋንተ ሬምኔ ናሚ ሬባ መሂንያ ኢይናን ኦልዳድ ኦላቱ ድርማታ ጆሌ ኬሮቲ ሬ ዱኒይ ቲቪቲ ሬ ኦላድ ማኒ ጆሌ ኬ ድርማታ ኒ ቤከኒ ጆሌ ሳታ ሬቡ ሀጀሱ እንጀዱ ሬ ስርቀትን ይላሉ ሬ እፋኒ ኢስ ጀረኒ ውፍት ቀቡ ሙጫ ኬ ስርቃ ሁደኒ ከናፊ እኒ ሬ በሜንያ ከኑ ፍት ቀቡ ጅራ ኢትዋት ጅርቱ ኢትዋት ሬብና ብራን ፌቱ ፍትን ቀቢን ነመ ብዬ ኬ ኬሰ ጅሩ ነመ ቡልቻ ጅርቱ ኦፍት ቀቢ ሶትሶቢ ሶትሶቢ ጆሌዳ ከምቡልቻ ጅርቱ ብየ ከነት ቡልቻ ጅርቱ ኦፍት ቀቢ ሶትሶቢ ከና መሌ ነጋን ፉ እንደንደው ኦፍን ሶቢን ኦፍን ሶም ቱጋን ስልት ማጅር ሬቡዳን ሂቁዳን አጀሱዳን ኢትዮጵያ ኬሰት ጅጅራምኒ ተኮዩ ንፍት ጡቃ አፉር ሂኑሜ ኦማ ኦፍ ጎም ሲነጅራቱን ቀምነቹ በመግደል በማሰር በመደብደብ በማሳደብ አንድ ስሙኒ ሰላም አናመጣም በኢትዮጵያ ምድር ላይ ማለት ነው ምንም ነገር ምክንያቱም የተደበደበ ሰው ስለሚያመው ይጮዋል ለምንድን ነው የሚጮው ይሄ ልጅ ብሎ አንተ ልጅ ኪ የራስ ልጅ ስትደበድበው ስትመታ ስትቀጣ ይመጣል ወክ ጎረቤቱ እኮ ይመጣል ልጁ ያመዋል አይደለም ይመጣል ምን ሆኖ ነው ይሄ ልጅ የሚያለቅሰው ብሎ ይመጣል ስለዚህ የተገረፈ ይጮዋል ሰላም አታመጣም ሁከት ይሆናል የተገደለ በመግደል ምንም ሰላም አይመጣም አሁንም ማወቅ አለብኝ በመግደል መደብደብ ማሰር በጀመረ ጊዜ አንድ ቁጥር ሰላምን ያጠፋል እኛ መሆንን ማወቅ አለብን የመጀመራ ቁጥር የመጀመራ አንድ ብለን የጀመረበት በማሰር በመቅጣት በመጥላት በመሳደብ ከጀመር የለም በቃ ነገር ሁሉ ተበላሸ ስለዚህ አንድ እያለ ይቀጥላል ነገር ምንም ነገር አይረጋጋም ማለት ነው ስለዚህ አሁን ምንድነው እኛ ሁሉንም ነገር በሰላም በይርቅ አንድ ጊዜ አንድ ቁጥር ከእግዚአብሔር ጋር በመስማማት ነገሩን ሁሉ ወደ ልክ ወደ ቦታ እንመልሳለን ጌታ ብስቶ ባርካችሁ አራፍ ከንቀቦ ሰማርቲኒ ጥሙራ ዋቀዩ ሲና ኤብሱ ዋን ሞዋቀዩ ጀዱ ሂንጎን እንጀደ እኒ ፎ እኒ እኒ ሲያሳ ታቴ ወጀቱ ዋን ሞዋቀዩ ጀዱ ጎዲ ዋን ፊገ ጀቱን ጎዲ ዋን ፍርከ ጀዱ ጎዲ ዋን ነምኒ ከምድራንሲ እንጀ ቢሪያንሲ እንጀ ጎዲ ዋዋቀዩ ጀዱ ጎዲ ማርያም ማቲሳ ኢየሱስ ማልጀቴን አድሳቲን አድሳ ማለት ሀደሳ ማልጀዴ ማልቶጂ ኮገሰ ሲቡሰቲንጀ ዋና ባንሳ ፈሪ ዋና ባንሳ በርባር ዋዋ ቀየ በርባር ወጀጭ ፈመለ ዋን ማርያም በርባር ወጀጭ ነው ኢየሱስ ከናፊትዩ ማልቲንጀ ማልቶጂ ኮገሰ ሲቡሰ ይሮን ኮመዩን ገጭቲንጀ ዋጎራ ጀተረቴ ጋፈቴ ሁምነ ቀበ ጀተረቴ ጋፈቴ ዋቀ ጀተ ጋፈቴ ኢልመኮ ጀተረቴ ጋፈቴ ዋንተ ዋቀዩ ጀሩ ሀጎዱ ኢልሚኬ ኢት ንጎርሲን ገርማሌ ንጎርሲን ኢልመኬ ገርማሌ እንጎርሲን ቦሌሰኬ ሂምባሲን ከራራ ከናፊ ዋዋ ቀዮ ጀዱ ኡንዱምቲ ኬኛ ዋዋ ቀዮ ጀዱ ዮጎኔ ወይ ብየ ኬኛ ወይ ሰባ ኬኛ ዋን ኡንዱማ ዋዋ ቀዮ ጀዱ ጎናን ኡንዱምቱ ስሪታ አጀቹ ከናአቺ ዋን ስሪታ ወንጅራቱ ጀቹ አመተው ሰርፍቱ ጀቹ
ጌታ በስቶ ባርካችሁ ዛሬ ያለውን በዚህ ላይ እጨርሳለሁ። ጌታ በስቶ ባርካችሁ እሱ ያለውን አድርጉ። ማርያም እናቱም እንዳለች አገልጋዮቹ ምን አለች? እሱ ያለውን እሱ የሚናገረው እሱ የሚላቸውን አድርጉ ስላለች ዛሬ ወገኖቼ ሆይ ምን አለ ኢየሱስ? ያለቀውን ነገር ውሃውን ወደ ወይን ጠጅ እንደለወጠ እኛ እሱ የሚፈልገውን እሱ የሚወደውን ብናደርግ ነገር ሁሉ ይለውጣል ይቀይራል ማለት ውርደትን ከምድራችን ከህዝባችን ላይ ያስወግዳል። ይሄ ባለሰርጉ እኮ ውርደት ነበረ። ውርደቱን ያንዴ የመጨረሻ ዋናውን ነው ራሱ ዋናውን። ዛሬም ስለ ሀገራችን ስለ ህዝባችን ከእግዚአብሔር አላለቀም። ዋናው ነገር የማንጸጸትበት ነገር አንድ ብሎ እግዚአብሔር ዋና ነገር ይሰራል። አውሪ እግዚአብሔር ስራ ላይ ነው። ስለዚህ ወደ ሁላችሁ ወደ እግዚአብሔር እንመለስ። አንዱ አንዱ ላይ አይፍረድ። የአንዱን ጥፋት ብቻ እየተመለከን አንድ እኛም ጥፋት አንደግም። የነበሩ አባቶቻችን ያበላሹን ከዛ እጃችን እናውጣ ብዬ እጨርሳለሁ። ጌታ በስቶ ባርካችሁ። የመጨረሻ እግዚአብሔር የምፈልገውን እግዚአብሔር የሚወደውን እናደርግ። ዋቀየዋን በርባዱ ዋቀየዋን ጃለቱ ኒራወነ ጀቻን ንጡምራ ዋቀዩ ስናይብስ ተባረኩ።